سلام تناست لنت ملكاتو تاچين دمنو علاچو دمنا مشاچو كانكر ميديا زگجت كفل ياكبرو سلام تاچين ناقربالن ي ايتوبيا اورتودوكس تواريو بيت كريستيان بمنغست بكل كفتنيا چگر اند تگارطبات يتنگر نو يمچون يطمقت بال لماكبر انداتچل كفتنيا چانا يدرسبات انداله يبيت كريستيان تو اباتوچ بمغلص لايناچو اربلت مغلچا يسطوت ي بيت كنت تقلاي سراسكياج بزو اونم አብርሃም እንደተናገሩት ከሆነ በቤተ ክርስቲያኒቱ ላይ በተለይም አቡነ ሉቃስ የተናገሩትን እንድታስተባብል አለበለዚያም የጥምቀትን በዓል ማክበር እንደማትችል ከመንግስት የጸጥታ አካላት እንደተነገራቸው ነው የገለጹት። በሌላ በኩል ወደ ቤተ ክህነት ቅጥር ግቢ ከዛ የሚወጡ መኪናዎች እየተፈተሹ እንዲወጡ የመንግስት የጸጥታ ኃይሎች በር ላይ ተጠብቀው እንዲያነት እንቅስቃሴ ያደረጉ እንዳለም ተነግሯል። ወደ ውስጥ የሚገባ መኪና ይፈተሽም ከግቢው የሚወጣ ግን የተፈተሸ እንደሆነ ነው የተገለጸው። ይሄም ሌላ ሴራ እንዳለው ያገኘነው መረጃ መልክታል። የቤተ ክርስቲያኒቱን ወቅታዊ ሁኔታ ላይ በማቶከር ሌሎች መረጃዎችንም ወድናንተ የምናደርስበትን የዛሬውን ያንከር የመረጃ ክፍለ ጊዜ ነው ይዘን ይቀርብነው ከገለታው ዘለቀ ጋር አብራችሁ ነው። ገለታው በጣም አመሰግናለሁ። እንዴት ዋልክ? እንዴት አመሸህ? ቀደም ሲል ለተከስኩት ግንባር ቀደም ዜና ነው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁንም በፈተና ውስጥ ናት ያለችው። በስልጣን ያለው አገዛዝ ቅድመ ሁኔታ አቅርቧል የሚከተለውን የጥምቀት በዓል ለማክበር ቤተክርስቲያኒቱ እንዳትችል የተለያዩ ጫናዎችን ተጽኖችን እየፈጠረ ይገኛል። አቡነ ሉቃስ ባለፈው አብይ አህመድ ላይ ጠንካራ ተቃውሞ ያስነሱትና አብይ አህመድ ከስልጣን እንዲወገድ ጥሪ ያደረጉት አባትን ቤተክርስቲያኒቱ ካላወገዘች የጥምቀት በዓልን ለማክበር የማትችል እንደሆነ ነው ከመንግስት አከባቢ የተሰማው። ይሄ ነገር ትልቅ ነገር እየፈጠረ ነው፣ ትልቅ ችግር ይፈጥራልም ተብሎ የሚጠበቅ ነው። እሱን እናነሳለን በዋናነት የምንዋየው በሱ ጉዳይ ላይ ይሆናል። ገለታው የምናስቀድመው ግን ዛሬ ቅዳሜ ነው። የአብይ አህመድ መንግስት በየሳምንቱ ፓርክ በየሳምንቱ መናፈሻ ያስመርቃል። ዛሬ የወንጪ ዳንዲ የመናፈሻ ፓርክ ምርቃ እንደሚከናወን ነው የሰማነው። ሰሞኑን ግርግር ነው። አብይ አህመድ ውሎ አዳሩ እዛ ሆኗል። ለሶስት ቀን ይመስለኛል አምባሳደሮችን እየተቀበለ የተለያዩ እንግዶችን እየተቀበለ ነው ያለው። እንግዲህ ኢትዮጵያን እኛ ምናቃት ኢትዮጵያ 30 ሚሊዮን ህዝብ የተራበባት ከ1.2 ሚሊዮን በላይ ዜጎች በጦርነት ያለቀባት ወደ አራት ክልሎች አሁንም በግጭትና በጦርነት ውስጥ ያለባት ኢትዮጵያ ከፍተኛ የሆነ የኑሮ ውድነት ዜጎቿን እያሰቃየ ያለባት ኢትዮጵያ በእንዲህ አይነት ቸበርቻቻ ድግስ ነፍሷን እንድታጣ እየተደረገች ነው። የባዛር መንግስት ተብሏል የአብይ አህመድ አገዛዝ። ገለታው እንዴት አየው? ብዙ ነገሮችን የምናነሳ ይመስለኛል። በየሳምንቱ ነው ፓርክ የሚመረቀው፣ በየሳምንቱ ነው መናፈሻ ለኢትዮጵያ የሚሰራላት። እንዴት አየው? አመሰግናለሁ መሳይ። እንደምን አመሸህ? አድማጭ ተመልካቾችንም እንደዚሁ እንደምን አመሻችሁ፣ እንደምን አላችሁ፣ እንደምን አደራችሁ በያላችሁበት ማለት ወዳለሁ። እኔም በኢኮኖሚክስ ትምህርት ውስጥ እንደምታውቀው መሳይ ኢኮኖሚክስን የፈጠረው ስኬርሲቲ ነው ይባላል። ስኬርሲቲ ባይኖር ኖሮ ኢኮኖሚክስ የሚባለው ትምህርትም አይፈጠርም ነበር ይላሉ የኢኮኖሚስቶች። ስኬርሲቲ ማለት ደግሞ ውስንነት፣ እጥረት ማለት እጥረት የሀብት እጥረት ስላለም ያንን ለማብቃቃት ሳይንስ ያስፈልጋል፣ እውቀት ያስፈልጋል፣ ብልሃት ያስፈልጋል። እና ከዛ የተነሳ ኢኮኖሚክስ የሚባል ትምህርት አለ። በኢኮኖሚክስ ውስጥ ፕራዮሪቲ ደግሞ የሚባል ነገር አለ። እና እንግዲህ እጥረት ስላለ ሁሉ ነገር ሁሉ እንደ የሰው ልጅ የፈለገውን ነገር ሁሉ በአንድ ሌሊት አያደርግም። ስለዚህ ምን ያደርጋል? ሰልፍ ያስይዛል። መጀመሪያ ምን ላድርግ፣ ቀጥሎ ምን ላድርግ፣ ሶስተኛ ላይ ምን ላድርግ ብሎ ረድፍ ያስይዝና እነዛን እየተኮሰ እየመታ ይሄዳል። እና ይሄ ነው አመራር የሚባለውም በመሰረቱ እንግዲህ ሊደርሺፕ የሚባለው ይሄንን ፕራዮሪታይዝ ወይም ደግሞ ለሚሰጠው ቅድሚያ መስጠት ነው። በተለይ ኢትዮጵያ ውስጥ አሁን ኢትዮጵያ ውስጥ ያለው ነገርኛ ይሄንን ያነሳው መሳይ፣ እንደዚህ አይነት መዝናኛ ቦታዎችን ለምን ተገነቡ ስንል ተቃውሞ አይደለም። አንድ የልማት ዘርፍ እንደሆነ መቼም ይሄ ማንም ሰው ያውቀዋል። የእኛ ጥያቄ መሳይ ፕራዮሪቲ ኢሹ ነው።
priority ነው እስቲ ተመልከታ አሁን ለምሳሌ ኢትዮጵያ ውስጥ ምግብ አለ ወይ ኢትዮጵያ ውስጥ እንግዲህ ለዜጎች ነው አይደለም ይሄ መዝናኛ ቦታ የሚሰራው ለዜጎች ነው መቼም እንደሚገባኝ የሚሰራው ግን የሚበሉት አላቸው ወይ ወገኖቻችን ሚል ነገር እኮ መጠየቅ አለበት መሳይ እስቲ አሁን ምን ያህል ፐርሰንቱ ነው እርዳታ ተጣባቂ ኢትዮጵያ ውስጥ አሁን አሁን ተውና ዛሬ ተውና አሁንማ በጣም ወርደን ወርደን አስቸኳይ ጊዜ እርዳታ የሚፈልገው ህዝብ ሚሊየን ሚሊየን ሆኗል ቀደም ባሉት ጊዜ እኮ በጣም ብዙ ያገራችን ህዝብ እርዳታን ተገን አድርጎ የሚኖር ህዝብ ነው ከርሻ ፖሊሲያችን ጋር ተያይዞ እርዳታን ተገን ያደረገ የሚኖር ነው ለምሳሌ ገበሬውን ብታይ መሳይ ወደ አሁን ሐምሌን ሐሴ አካባቢ ከዛ ደግሞ እስከ መስከረም እንደዚህ ይሸት እስኪደርስ ድረስ እነዚህ ወራት በተለይ በራሱ የሚቆምበት ሁኔታ እየጠፋ ነው ያለው ህዝብ ዛቱ እየጨመረ መጣ መሬቱ ያያቸው የበሬ ግንባር ነው መጣከለው 0.9 ሄክታር መሬት ነው ያለችውና ገበሬው እርዳታ የተወሰኑ ወራት ተገን ያረጋል እንዴ አይነት ሀገር ውስጥ ነው ያለው ስለዚህ አንዱ ይሄ ነው ምግብ አለን ወይ የሚለው ነገር መታየት ያለበት ይመስለኛል ሌላው እስቲ ስለ ንጹህ መጠጥ ውሃ ስናነሳ መሳይ ከ60% እስከ 80% ይላል የዩኒሴፍ መግለጫ እንትነ ጥናት ከ60% እስከ 80% ከንጹህ ውሃ እጥረት ጋር የተያያዘ ነው ብዙ ሰው የሚታመመው በሽታ ያለው ሀገር ውስጥ ይላል አሁን እስቲ ይሄን ህዝብ ከ60% እስከ 80% ድረስ አብዛኛው በሽታው ንጹህ ውሃ የሚያጠቃው ህዝብ ይዘን ደግሞ ንጹህ ውሃ ከባድ ነገር አይደለም መሳይ በጣም ከባድ ነገር አይደለም አንዳንድ ቦታ ሩቅ ሊሆን ይችላል በጣም አንዳንድ ቦታ ቅርብ ነው ብቻ ተቆፍሮ ውሃ ምን ብዙ ውሃ ምናወጣባት ምድር ናት ኢትዮጵያ እንደውም ውሃ ገንዳ ነው የምትባለው ነው ተመልከት 73% የተጣራ የንጹህ ውሃ አያገኝም ኢትዮጵያ ውስጥ ህዝቡ መጠለያ ብትመለከት በጣም አዲስ አበባ ውስጥ በተለይ 5-6 ሆኖ አንድ ክፍል ውስጥ እንደሚኖሩ ነው ጥናቶች የሚያሳዩ ልብስ ይለብሳሉ የሚፈልገውን በተለይ በዚህ ሰዓት መሳይ ዜጎቻችን ልብስ ይለብሳሉ ወይ የሚፈልጉት ልብስ እንደው የሚፈልጉትን ተወውና ቅያሬዎች አሏቸው የሚተኛበት አለው ወይ ህዝቡ እንደው ረጅም ሰዓት እኮ ነው የሚተኛው አንድ ሰው እንግዲህ ቀን አለ አይደለም ቀን ስንውል መቼም ምን በላው መኖር አለበት ምን ተጣጣው መኖር አለበት ምን ለብሶ መኖር አለበት እንደምንለው ረጅም ሰዓት ደግሞ የመኝታ ሰዓት ሰው ተመችቶት የሚተኛበት አለው ወይ ፍራሹ ብርድ ልብሱ እንደው ይበርደዋል ወይ ዜጋው እንዴት ነው ሆኖ የሚተኛው የሚያንቀላፋው እንዴት እነዚህን ስናይ ኢትዮጵያ ውስጥ አንድ መንግስት ለኢትዮጵያ መንግስት መሳይ ምንድነው ቅድሚያ የሚያስበው እነዚህን ጉዳዮች መተኮስ አይደለም እነዚህን ችግሮች መተኮስ አይደለም ወይ ቅድሚያ ያለበት ነው ለዛ ነው የተቃወመው እንጂ የመዝናኛ ኢትዮጵያ ውስጥ አይኖር ማለታችን ነው ጨርሶ መዝናኛ የሚባልም ደግሞ አይሰራም ማለት አይደለም ባለሀብቶች ሊሰሩት ይችላሉ ይሰሩታል ለሌላ መንግስት ትኩረት ሊሰጥ የሚገባው አግሪካልቸሩን ኢንዱስትሪላይዝ ማድረግ ላይ እግራው ምንድነው እርሻውን ወደ ኢንዱስትሪ ማዘመን ኢንዱስትሪ እንዲገባ በመካከል ኢንዱስትሪ እንዲገባ ማድረግ ህዝቡን በምግብ ራሳችንን መቻል ይሄን ስማችንን ያጠፋውን ነገር ከዛ መላቀቅ ሰው የሚተኛበትን መኝታውን ማስተካከል ቤቱን ምኑን አካባቢውን በንጽህናው በሳኒቴሽን በጣም የተጎዳ ነው ይላል አንዳንድ ጥናቶች ሃቢታት የሚባለው አቋም ያጠናው ላይ ብዙ ያካባቢያቸው ንጹህ አይደለም ዜጎቻችን ይላል በጣም ዘመናዊ የሆነ መዝናኛ ብንሰራ ለዚህ ህዝብ እድሜ ልኩን የሚኖርበት ቦታ ቆሻሻ ከሆነ በጣም ዘመናዊ የሆነ ወንጭ ነው የሚባለው አሁን የዛሬው ወንጭ ዳንዲ ምናምን ብለህ አንድ ብትሰራለት ወይ አይሄድም ያ ሰው ጨርሶ ቢሄድም አንድ ቀን ነው ከህይወት ዘመኑ የሚያየው ሌላውን ዘመኑን ሁሉ በቆሻሻ እየጠጣ የሚኖር ከሆነ ይሄ ልማት ነው ወይ ስለዚህ የሀገር ሀብት እየባከነ ስለሆነ ለዚህ ነው ምንቃወመው እንደው መጨረሻ ላይ መሳይ ይሄ ሰው አብይ አህመድን ስትታዘበው የተለየ ባህሪው እንትን ነው በጣም በቢዩቲ ወይም ይሄ ውበት የተነደፈ ሰው ነው ይገርማል ይሄ ውበት የተፈጥሮ ውበት ማድነቅ በራሱ መጥፎ አይደለም ግን በጣም ውበት ይወዳል እና ውበት ምንድነው የውበት መውደዱ አይደለም መጥፎው ነገር ውበትና መዝናናት መውደዱ ሳይሆን የሀገሪቱ ሪሶርስ በሙሉ ለዛ እያንጠለጠለ እየወሰደ እየተሸከመ በኬሻ እየተወሰደ ብሩን ሁሉ እዛ ላይ ሆነ የሚያፈስብን የሚያሳዝነው ነገር ይሄ ነው ውጭ ሀገር ይዞራል ብዙ ሀገሮች ዞሯል ይሄ ሰው አይቷል ብዙ ነገር ነው ያየው እኮ መሳይ ባለፈው አነሳን ይመስለኛል ማአት ነገር ያያል አሁን እዚህ አሜሪካን ሀገር የሚመጣ ሰው መቼም
مزنايا يان مزنايا عند نجارنو جن كذا ولا يدغمو كوتا قاماتن تايال الديمقراسي تكتون تايال يهبرت سو الناس أنت تايال ما أتي تقامات قد أي تايال أبي يلبست ميكارو مزنايا هي من شرعته شو منامنو غرين نتنو السنة ونجي ليلا ونتمرو هيرو يتبقى أستهين اللادر قبل عالم من يوتي كرمينيا ليلو تشان بتأم بزو نجارو استمرو هيرو النزي لا ينفس لارك هذا اللي ميلو تزمي لو النا بتأم السنة بتأم بني هذا الرجاو نجاريا هو بتقول داينو هو عون مينستروم تمان كزاريا ما إنه يا مكلاك مينستروم ندمون نزي نجار سامي تشالا كم يوينشي داندي كوتوريزم بروجكت راس كاجنا شو يا تبالو بيتبقى تلفزيون سياستو كايو بهنا هون من مالتهم مالش البزيلة مثلا قلت هون دكتور أبرام ي بروجكتوس راس كاج ي بروجكتوس راس كاجن دونه أو تقول سؤال ي مكلا كيا مينستر منو ي داسه وقدر ميونه بروجكتو تكوتا تاري مسلينيال بزو بارنيت آني علو رجلا شلا إندزي ناچو بزو بارنيت آني علاچو دم كم كوننن بتوس بزو بارنيت علو إندي ناچو علوم سبسو ሁሉ ነገር ተቀለለው ነው ያዙት ጥቅምም ስላልለው ነው ያው ለዘረፋው እንዲመጭ በሚል ነው እዚህም ዛም ያለው ነገር እንዲቆጣጠሩ የተደረጉት ያንሳው ጥሩ ነጥብ አለ ይሄን መስራት ያለበት ማን ነው ይሄን መስራት ያለበት መንግስት አይደለም መንግስት ነገሮችን ነው የሚያመቻቸው ኢንቨስትመንት ፖሊሲውን ፖሊሲ ነው የሚያመቻቸው ነገሮችን ነው የሚያመቻቸው እንጂ ዋና ባለቤት በፕሮጀክት ጽፈት ቤቱን ሁሉ ተቀለለው የያዘ መሆኑ በጣም አሳፋሪ ነገር ነው ለማንኛውም ወደ ጉዳዩን መለስ ገለታው አንድ ቲክቶከር ታዋቂ ቲክቶከር ነው ኢትዮጵያ መጥቷል ሰሞኑን ሊያስቅ ነው የመጣው ግን አልቅሶ እየተመለሰ ነው እሱ ሊያስቅ ነው የመጣው ቲክቶከር ነው በቲክቶክ ላይ እንደ እብድና እንደ ምንድነው መጥፎ ነገሮችን እያደረገ ሰዎችን ፕራንክ የሚያደርግ የሚያስደነግጥ ሌሎች ጫዋታዎችን የሚያሳይ በቲክቶክ ላይ ታወቀ ሰው ነው ናይጄሪያዊ ነው ካናዳ ነው የሚኖረው ይሄ ቲክቶከር ሊያስቅ ሊጫወት ሊያዝናና መጥቶ ግን ትግራይ ሄዶ አልቅሶ ተመለሰ በቃ ከጉናቹ ቆማለው አለ ያየው ነገር ሊያስቅ አይደለም ለሌላም ነገር የሚመች አይደለም ትግራይ የሚያየው ነገር በየቦታው እንደዚህ አይነት ነገር እንዳየም ገልጿል ስለዚህ ዓለም እንዲ ነው የሚታዘበን ዓለም መጥቶ በተለይ በአካል ሲያይ ነው አሁን ይሄንን ሊጎበኝ የሚመጣ ቱሪስት ዝም ብሎ ይሄንን አይቶ ብቻ አይደለም የሚሄደው ብዙ ነገር ይታዘባል ስለዚህ ከተረቱ ምን እንነሳ የኛ ሀገር ተረት ብዙ ነገሮችን ይገልጻል የምትበላው ይላት የምትከናነበው አማራት ራስ ሳይጠና ጉተና የሚባልም ነገር አለ ገና በቅጡም ሳይቆም እላይ ላይ የሚጫነው ነገር ካቅም በላይ የሚሆን አሁን የሚበላው ለሌለ ህዝብ የሚከናነበውን ፊቱን ውጪውን ለማሳመር የሚደረግ እንዲህ አይነት ነገር በጣም ያሳዝናል ያንንባት ሀገር ሰሞኑን አሜሪካ የምርጫ ጊዜ ላይ ነው ያለችው ፕሬዝዳንታዊ ምርጫ አለ ለዚህም ይወዳደሩ አሉ አይተ እንደሆነ አሜሪካ ውስጥ ለምርጫ ምንድነው ቅድሚያ የሚሰጠው ጉዳይ ብለው እሱን ለይተው እዛ ላይ ነው ከፍተኛ ዘመቻ የሚያደርጉት ምንድነው አንገብጋቢው ጉዳይ ለምሳሌ ኢኮኖሚ ሊሆን ይችላል አሁን ባለበት ሁኔታ የኢሚግሬሽን የህገወጥ ስደተኞች የሚገቡበት ሁኔታ ነው በጣም በከፍተኛ ጉዳይ አሜሪካንን ያሳሰባት ያለው ኢኮኖሚ በጣም ያሳሰባት ነው ያለው የዚህ ህክምና ጉዳይ ያሳሰባት ነው ያለው ስለዚህ ይመረጣሉ አራት አምስት ኢሾች ደረጃ ይሰጣቸውና ከዛ አንፃር ምን ይዘው እንደቀረቡ ነው እነዚህ ተወዳዳሪዎች እጮች ሐሳባቸውን ምኞታቸውን ፖሊሲያቸውን ለዝቡ ያስተዋወቁ ለመመረጥ የሚንቀሳቀሱት ይሄ ነው ቅድሚያ የሚሰጠው ምንድነው ነው አንዱ ለ3 4 ተብሎ ያንን እንዲፈቱት ነው እድሉ የሚሰጣቸውና ይሄን አሁን ቀደም ሲል አንተ ያነሳው ነው የኢትዮጵያ ቅድሚያ የሚሰጣቸው ነገሮች አንዱ ለ3 ምንድናቸው አቢ ከዚህ ውጪ ነው እነት ለመናገር ይሄ በጣም ኤሌመንተሪ የሆነ ነገር እንኳን በዚህ በጠቅላይ ሚኒስትር ደረጃ አይደለም የማንም አንድ ተራ ተቋም ስራ አስኪያጅ እነዚህን ጉዳዮች በደንብ አውቆ ነው ስራውን የሚሰራው ግን የሰውዬ ለዚህ አልታደለም ሀገሪቱንም በዚህ ምክንያት ከድጡ ወደ ማጥ ውስጥ እየከተታት ይገኛል ቀደም ሲል ቁጥሮችን አንስታል 5 ሚሊዮን ኢትዮጵያውያን በአሁን ሰዓት ከቤታቸው አይደለም የሚኖሩት ዱንካን ውስጥ ነው ያሉት ወደ 30 ሚሊዮን የሚጠጋ ኢትዮጵያዊ በራሱ መብላት አልቻለም የምግብ እርዳታ ይፈልጋል ወደ 8 ሚሊዮን የሚጠጉ ኢትዮጵያውያን ህጻናት ከትምህርት ገበታ ውጪ ናቸው አራት ክልሎች
ሙሉ በሙሉ ጸጥታና ደህንነታቸው ሰላማቸው ተናግቷል። በጣም በጣም አሳዛኝ ነው። የዋጋ ግሽበቱ 62% ደርሷል። ከቁጥጥር ውጪ እየወጣ ነው። አብይ ዛሬም ፓርክ ያስመርቃል፣ መናፈሻ ያስመርቃል። እንግዲህ ገለጣው ያለው ዑነታ ይሄ ነው። የባዛር መንግስት ሲሉትም በትክክልም ይገልጸዋል። አንስተዋል ቅድም የእንጦጦ ፓርክ የሰው ድርቀት እየመጣው ነው። በወረት መጀመሪያ አካባቢው ሰዎች መጎብኘት ጀመሩ። አሁን ፓርኩም በጥሩ ሁኔታ ላይ እንዳልሆነ ነው የምንረዳው። ለዛ የስራ እድል ተፈጥሮላቸዋል የተባሉት እናቶችም ዛሬ ገበያቸው ቀንሷል። ወደ ድሮ ስራቸው መመለስ ነው የሚፈልጉት። ያው እንጨት ለቀማና እንጨት ተሸክመው ኑሯቸው መደጎም ይፈልጋሉ። ምክንያቱም የሚዝናና የለም። ማን ይዝናናል? እና ገለጣው በጣም አስቸጋሪ ነው። የሰውዬ በጊዜ ከዚህ ስልጣን ላይ ካልተወገደ የበለጠ መከራ የበለጠ ችግር ውስጥ እንደሚከተን ምንም ጥርጥር የለውም ገለጣው። አዎ እኔ እንደው አንዳንድ ነገር ሳይ አሁን እንግዲህ ብዙ ጊዜ ሆነው አይደለም 5 ዓመት አካባቢ የሆነ ስልጣን ላይ እና ልጁ እንትን አይወድም። ይሄ ሃርድሺፕ ነገር ማለትም ይሄ ጠንከር ያሉ ነገሮች የሚጋፈጥ ነገር አይመስለኝም መሳይ። ኢትዮጵያ አሁን በጣም ብሬቭ የሆነ መሪ ነው የሚያስፈልጋት፣ ከችግሯ ጋር የሚጋፈጥ ችግሩን አላይም። ቢዩቲ ብቻ ነው የማየው፣ ቁንጅና ብቻ ነው የማየው፣ አላይም። እንደውም ቢሮአችሁን አሳምሩ እንዳታዩ የዚህ ውጭ እንትን ያለው ወደ ጎዳና ተዳዳሪው ምናምን እንደው ዝም ብላችሁ አይናችሁ እንደዚህ እያላችሁ ሂዱና ቢሮችሁን እንደው አሳምሩ። እንደዚህ አይነት ነገር ኢትዮጵያ እንዲህ አይነት ወቅታዊ የኢትዮጵያ ወቅታዊ ጉዳይ እንደዚህ አይደለም መሳይ። አንድ ሰው ለምሳሌ በጥይት ተመቶ እንበል እግሩ ተመቶ ተበሳስቶ አጥንቱ ተበሳስቶ ደም ሲፈሰው የሚያይ ሰው አንዳንድ ሰው ድንገት የሚደነግጣል። ያን እንደማይተው የሚደነግጥ አዙሮትም ይወድቃል፣ ጨርሶ አይኑንም ይጨፍናል። ያን ሰው የሚያተርፈው የጨከነ ሰው ነው መሰለኝ። ሸሚዙን ቀዶ ጠቅልሎ አስሮ የሚገጠም ከሆነ የወለቀ ነገር ካለም እንደው በአቅሙ የሆነ ነገር አድርጎ ተሸክሞ ወስዶ ሆስፒታል ደሙን የሚያተርፍ ሰው ነው። ደም አይቶ የሚፈራ ከሆነ አያተርፈውም። ኢትዮጵያ ኢዝ ብሊዲንግ መሳይ፣ የደማች እኮ ነው ያለችው ሀገራችን። ተፈናቃይ እንዳልከው 5 ሚሊዮን ሰው ተፈናቅሎ እዛ ተፈናቃይ ፊት ስቀርብ እንደው ጥያቄው ያስፈራኛል፣ ወይም ደግሞ ተፈናቃይ ማየት አልፈልግም። ያለ መሪ ነፃ ሊያወጣን አይችልም፣ ነፃ ሊያወጣት አይችልም። ይችል ምድር የጨከኑ ሰዎች የሚያስፈልጉበት ጊዜ ነው መሳይ። እና ያንን ቦታ እንደዚህ አይነት ሳይኮሎጂ እንዲህ አይነት ጠንካራ ስነ ልቦናም ያላቸው አይመስለኝም፣ ያለው አይመስለኝም። በተለይ አብይ ፐርሰናሊ እና አዝናለሁ በዚህ በጣም እንዲህ አይነት ሰው እጅ ላይ መውደቅ የለብንም። ጠንከር ያሉ መንፈሳቸው ጠንከር ያለ ተጋፋጭ የሆኑ ይህን ጊዜ እንድናልፍ መዋቅራዊ ለውጦችን የሚያመጡ ሰዎች ነው እንጂ አሁን ይህንን እንኳን ዜና ስታይ እስኪ ተመልከት። ለምሳሌ አሁን ያጠቀስካቸው 5 ሚሊዮን አካባቢ የሚደርሱ እንትኖች ወገኖች በየድንኳኑ ነው ያሉት። አነስተኛ ቴሌቪዥን ኖሯቸው ድንኳን ውስጥ ቁጭ ብለው ሲያዩ መሪያቸው አንድ ቀን መጥቶ አይጠይቃቸውም። ዛሬ ምንድን ነው ይሄ አሁን የወንጪድ እንዲ ኢኮቱሪዝምን እንደው መታችሁ ይዩት ሲናገር ደግሞ ውበቱ ልነግራችሁ አልችልም በዓለም የለም ሲል እነዚህ ድንኳን ያደሩ ሰዎች ምንድን ነው የሚሰማቸው? እንዴ እንደ ዜጋ ምንድን ነው የሚሰማቸው? ሄዱ አይዟችሁ የሚል እዚህ ሀገር አሁን ታውቀዋለህ አይደለም? እንኳን እንደዚህ በጣም ሰፊ ችግር ተፈጥሮ የአንድ ቤተሰብ አካባቢ ሰው በጥይት በሆነ ነገር ተገደሉ ምናምን ከተባለ ፕሬዚደንቱ እኮ የሚሄድባቸው ጊዜያት ብዙ ናቸው፣ ሄዱ የሚያጽናናባቸው ጊዜያት፣ ወይ ደግሞ ቢያንስ ወጥቶ ይናገራል፣ ለኔሽኑ ይናገራል። እንደዚህ እዚህ በደረሰው እንትን በጣም አዝናለሁኝ፣ ይህን አሸባሪዎችን እንይዛለን፣ እንደዚህ ሰላማችሁን እናስጠብቃለን፣ አይዟችሁ ይላል። አይዟችሁ እኮ ያስፈልጋል። የእኛ ሀገር አባባል እኮ ቅድም ያልከው ነገር ገላጭ ነው በጣም ህዝቡ የሚናገረው ነገር እና አይዞህ እኮ ይላል። አይዞህ እኮ ብርታት እኮ ነው፣ ከመውደቅ ያድናል ይላል። አይዞህ እኮ ያስፈልጋል። ቢያንስ ይሄ ሞራል ሰፖርት ኢሞሽናል ሰፖርት የሚባለው ወይም የስሜት ድጋፍ ያስፈልጋል። እና ያንን አናይም። እንደውም የሚጎዳ ስነ ልቦናን በጣም የሚጎዳ ይሄ ሰውዬ ምንድን ነው የሚያደርገው? እኔ እንደዚህ ሆኜ ለቅሶ ተቀምጬ ትግራይ ለቅሶ ተቀምጣ እኮ አንድ ጊዜ ታስታውስ እንደሆነ የትግራይ መርዶ በሚነገርበት ዘመን እሱ የሆነ መናፈሻ እንትን ምንድን ነው ሄዶ ስለተፈጥሮ ውበት ያወራ ነበር።
እና እኔ አልሰማንም እንደዚህ አይነት ሰው አልሰማንም እና ተቃውሟችን ከዚህ የተነሳ ነው እንደው ኢትዮጵያን በሙሉ ልንቃወም ይችላል ግን እዚህ የዶክተር አብርሃም ነገር ሲሪየስ መሆን አለበት መሰለኝ አሁን ይሄ ዝም ብሎ የተደረበ ነገር አይመስለኝም አሁን እዚህ እንትኑ ላይ መግለጫው ላይ በኢትዮጵያ ቴሌቪዥን ላይ ያየሁት የወንጪ ዳንዲ ኢኮቱሪዝም ፕሮጀክት ስራስካጅ ነው ስራስካጅ ማለት እንግዲህ ፕላን ያደርጋል ያቀዳል የስራስካጅ ስራ ይገመግማል ይቆጣጣራል ሰራተኛ ይቀጥራል ያደራጃል ይመራል ብር ሁሉ ያዛል ወጪ ምናምን በነገራችን ላይ ገለታው ይሄ እንትን ነው ለይስሙላ ወይም ደሞ አብይ አመድ ላይ በጣም ከፍተኛ ትችት ነበር ትችቱ ምንድነው አብይ ጠቅላይ ሚኒስትር ሳይሆን የፕሮጀክት ጽፈት ቤት ኃላፊ ነው የሚመስለው ኢትዮጵያን እኮ እየመራት አይደለም አሁንም ኡነቱን ለመናገር ከዚህ ፕሮጀክት ጀርባ ዋናውን ስራ የሚሰራው ቀን ከሌሊት ፕሮጀክቱን የሚቆጣጠረው እዚህ ጋር ቀለማነሰ እዚህ ጋር ስቱኮ ጎድሏል እያለ የሚከታተል አንድ ተራ መሐንዲስ የሚሰራውን ስራ ከዛ ከጠቅላይ ሚኒስትር ወንበር ላይ ወርዶ የሚሰራ እንደሆነ በአካልም ያየነው ስለሆነ ነው የምናገረው በአካልም የደነዛ ምንድነው በሰቃይ ላይ የሚገነባውን መናፈሻኮ እንዴት እንደሚከታተለው በአካል ተገኝተን የታዘብነው እኮ ነው በጣም በጣም ተራ የሆነ መሐንዲስ የሚሰራውን እንዲህ ሚስማር ጎደለ እያለ የሚከታተል ሰው ነው በእርግጠኝነት መነግር ይሄንንም ፕሮጀክት ሚከታተለው ሌላውን ነገር እርግፍ አርጎትቶ እነዚህ 5 ሚሊዮን ዱንካን ውስጥ የሚኖሩት 30 ሚሊዮን የሚራበው እሱ ለሱ ብዙም ያስጨንቀው አይደለም ነጋጠባን ቅልፍ የሚያጣበት የቀለሙ ጉዳይ የዛ የውበቱ ጉዳይ ላይ ነው እና ዶክተር አብርሃም ምናምን እንዱ ዝም ብለው እሱ ብቻ ነው የሚታየው እንዳይባል ለማሟያ የመጡ እንጂ በዋናነት የነዚህ ሁሉ ፕሮጀክቶች የበላይ ኃላፊ ተቆጣጣሪ አስፈጻሚ ክትትል አድራጊ ሁሉን ነገር የፕሮጀክት ጽፈት ቤት ኃላፊ ሆኖ የሚሰራው ራሱ አብይ መሐመድ መሆኑን ምንም ጥርጣሬ የሚያስፈልገው አይደለም ገለጣው በጣም በጣም ከባድ እንትን ነው በጣም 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 ከባድ መፋለስ ነው ያሰራር መፋለስ ነው እንግዲህ አንድ ጠቅላይ ሚኒስትር እንዲህ አይነት ነገር ውስጥ የተዘፈቀ ሲሰራ በዛ ደግሞ ሚኒስትሮቹ ደግሞ አንዴ የፕሮጀክት ዋና ጻፊ ሆናሉ ስራ አስኪያጅ ሆናሉ በዛው ላይ ደግሞ ሚኒስትሮች ናቸው ምን አይነት መደበላለቅ እንደተፈጠረ በመድሪቱ ላይ ተመልከታ አሁን የተቋማቱንም እኮ ነው ተቋማቱን ባለፈው አንስተን ተወያይተን ነበር ተቋማት አሁን ከባድ ችግር ውስጥ ወድቀዋል ግብርና ሚኒስቴር ከመቼውም ጊዜ በላይ ነው ችግር ውስጥ የወደቀው አብይ የነጠቀው ለምሳሌ የዶሮ እርባታን ይወስድበታል የዶሮ እርባታ የሚባለው ከዛሬ ጀምሮ በእኔ በጠቅላይ ሚኒስትሩ እጅ ስር ነው ብሎ በግብርና ሚኒስቴር ስር ያለ የዶሮ እርባታ ተዳክሟል ባለሙያዎች ሁሉ እኮ አሉ እዛ ግብርና ሚኒስቴር ውስጥ የሚገርም ነገር በዶሮ የሌማት ትሩፋት በሚለው ነው አይደለም አዎ የሌማት ትሩፋት በሚባለው አሁን ይሄ ገበታ ነው መሰለኝ የመዝናኝ ሌማት ትሩፋት ላይ እንቁላልና ዶሮ ነው ወስዶባቸዋል በግብርና ላይ እና ወስዶ አሁን ያ ዲፓርትመንት ተዳክሟል በቃ እንዳለም አታስበው ምክንያቱም ሪሶርስ በሙሉ በጠቅላይ ሚኒስትሩ እንትን ነው የሚመራው ባለሙያም አይደለም የሚመረው እሱ እንደፈለገ ነው እዚህ ስንት ጫጩት እዚህ ጋር ተፈለፈለ ይላል እዛኛው ዝም ብለ ምናምን ሲሄጅ ልጎብኝ ዛሬ ይላል እንደዚህ አይነት ስራ ነው እየተሰራ ያለው እና ከአንዳንድ ስራዎችን ከዛ ተቋማት እየወሰደ በጠቅላይ ሚኒስትሩ ጽፈት ቤት ስር ናቸው የሚለው ነገር እነዛን ተቋማት እያዳከማቸው ነው የሚመጣው እነዛ በሚኒስቴር መስሪያ ቤት ደረጃ አገሪቱ ግብርና ሚኒስቴርን ስታቋቁም በግብርና ውስጥ ያሉ ዘርፎች ማአት ናቸው ለምሳሌ ማንባት አለ ንብ አለ የንብ እርባታ አለ መኖ አለ የእንስሳት መኖ ህክምና የእንስሳት ህክምና ማአት ነው ዲፓርትመንቱ እነዚህ ሁሉ አቅም ካለ ይሄ ሰው የራሱ ገንዘብ ካለው ለምሳሌ ጠቅላይ ሚኒስትሩ እንደው ይህን የዶሮ እርባታ ዲፓርትመንቱን እኮ እዛ ሆኖ ሊያጠናክረው ይችላል የሆነ ስጦታ ሰጡ ከዛ ውጭ አንጥቶ ተቋሙን አምጥቶ በጠቅላይ ሚኒስትሩ ስር ናቸው ማለት ምን አይነት የአሰራር ፍልሰት እንደመጣ በምድሪቱ ውስጥ አሁን ይሄኛውን ፕሮጀክት ተመልከት ይሄ ውበት ምናምን የሚባለው በየትኛው ሚኒስቴር መስሪያ ቤት ስር ነው ያለው ይህንን ቱሪዝም ነው የያዘው ደግሞ ምንድን ነው ሌላ ዲፓርትመንት ሳለ በምድሪቱ ላይ የለም እየዘረፈ ከአንዱ አንዱ እያመጣ ዝም ብሎ አሸሸ ገዳሜ ገንዘቡን እንደፈለግ ስለሚያዝበት ትላልቅ ፕሮጀክቶች ብዙ ነገር ሊሰራ የሚችል ሀብታችን ብዙ ነገር ዘርዝሮ ሊያመጣ የሚችል ብዙ ነገር ብዙ ወጣቶችን ስራ ሊያስይዝልን የሚችል የብዙ ሰው ግሮሮ ሊዘጋ የሚችል እንትን ሪሶርስ ዝም ብሎ እንደዚህ እያባከነው ነው ያለው እና የግለሰቦቹ ሁለት ሶስት ስራ ውስጥ ዝም ብሎ ከህግ ውጪ መግባታቸው ብቻ ሳይሆን እንደ ተቋም ተቋሞቹን እየቦረቦረ እያዳከማቸው ነው
መጣው ትምርት ሚኒስቴርም ጋር ገና ይደርሳል አሁን መጣል ገለታው የአብይ አህመድ አስገራሚው ነገር ሌላው ያው እነዚህ ነገሮች የሚያደርገው አንደኛ በራስ ፍቅር በጣም ለራሱ ያለው ግምትና ለራሱ ያለው ፍቅር በጣም የተጋነነ እንደሆነ በብዙ ነገሮች መግለጽ የሚቻል ነው አሁን አንዳንድ ወገኖችም ሲገልጹት ያያየው ነው ከቀዳማዊ ኃይለ ሥላሴ ከኮሎኔል መንግስቱ ኃይለ ማርያም ከመለስ ዜናዊ እነሱ በአገሪቱ ውስጥ ካላቸው በላይ ፎቶግራፋቸው ከተሰቀለበት ስማቸው ከሚገኙበት ከነሱ ከሶስቱ ተደምሮ አብይ አህመድ ፎቶግራፉ የተሰቀለበት ስሙ ማይገኝበት ሁሉ ቦታ ላይ የሱ ስም እንዲለጠፍ ሁሉ ቦታ ላይ መራቂ እሱ እንዲሆን እሱ እንኳን ባይኖር ሌሎች እንኳን ቢመረቁት በአብይ አህመድ የተመረቀ እየተባለ እየተጻፈ ስሙን ያላጻፈበት ድንጋይ ያላጻፈበት ቦታ የለም እንዲህ አይነት ሁሉ ቦታ አሻራውን ስሙን ፎቶግራፉን ማስቀመጥ የሚፈልግ ከፍተኛ በሆነ በራስ ፍቅር የወደቀ ሰው ነው ለዛም ነው እንደዚህ የሚያደርገው የሚለውን ነገር ይሄ ባሜ ደረጃም ይነሳ አይደለም አሁን የምታያቸው በሙሉ የትም ቦታ ብትሄድ የአብይ አህመድ ፎቶግራፍ የአብይ አህመድ የሆነ ነገር ስሙ በሆነ ነገር ያልተሰቀለበትን አታገኝም ሰውየው እንደዚህ አይነት ነው ስለራሱ ነው ከራሱ ውጪ ስለሌላ የሚያስበው ነገር የለም በፊት ይሄ ሰውዬ እንደው ኢትዮጵያን ፈርስት ነው ኢትዮጵያን ያስቀድማል ብለን ሁላችንም ምንም ሳናይ እንደ ጎርፍ ተወስደን ነበረ በኋላ ላይ ስናየው ደግሞ ወደ አንድ ማንነት ወይም ደግሞ የብሔር እንትን ውስጥ ገባ የዛ ብሔርን ያስቀድማል ስንል ደግሞ እንደዛም አይደለም ያ ብሔራን ዋጋ እየከፈለ ነው እሱ ወጣውበት እንዲያልኩ የሚለው በስሙ የሚነግድበት ብሔር ዋጋ እየከፈለ ነው ቅድሚያ አይደለም አሁን ይሄ ሰውዬ አብይ ፈርስት ነው ከምንም ከብሔሩም ከሀገሩም ከሃይማኖቱም ከምኑም በላይ አብይ ስለ አብይ ነው ይህንን ነገር ነው እያደረገ ያለውና እነዚህ ፕሮጀክቶች መገለጫቸው ይሄ ነው ሁሉም ቦታ እሱ እንዲጠራ ግብርናውም ጋር አሁን ሰሞኑንም ስናነሳ ነበር የውጭ ጉዳይ ሚኒስቴሩም ሳይቀር ስራውን ነጥቆ ጠቅላይ ሚኒስትር ጽህፈት ቤት አስገብቶታል እሱ እንዲጠራበት ነው ሁሉ ቦታ የሱ ስም እንዲነሳ ነው እንዲህ አይነት በራስ ፍቅር ያበደ ከመሆኑ ጋር ተያይዞ ነው እንደነዚህ አይነት ነገሮችን እያየን ያለ ነው ወደ ሚቀጥለው ርዕስ ከመሄዳችን በፊት በዚህ ላይ ማጠቃለያ ሐሳብ ስጥና ወደ ሌላኛው ርዕስ እንሄዳለን። የሆነ አንድ አፍሪካ ሀገር ዶክተር አክሎግ ነው ሲናገር የሰማሁትና የሀገሩ ስም ጠፋኝ። አፍሪካ ሀገር ውስጥ እንደዚህ ብልጭልጭ ግንባታ የጀመረች ሀገር ነበር። ብልጭልጭ በቃ ዝም ብሎ ለህብረተሰብ ጥያቄ ውጪ የሆነ ነገር ህብረተሰቡ ጥያቄው ሌላ ነው መንግስት እየሰራ የነበረው ነገር ሌላ ነውና አንድ ጊዜ ህዝብ አመጽ ተነስቶ አጠፉታል ብድግ ብሎ አነደሩታል በቃ ወጣቱ ተነስቶ ይሄ ስራ ያጣው ወጣት ብድግ ብሎ ያንን የተገነባ ብልጭልጭ ነገር ሁሉ አነደዱታል አንድ ጊዜ እና እንደዚህ ነው ህብረተሰብ ብዙ ስርዓት ከፈጠርን እነዚህ መዝናኛዎች ወይ የጎዳና ተዳዳሪ ወይም ደግሞ ማደሪያ የሌላቸው ሰዎች ማደሪያ ነው የሚሆኑት ምክንያቱም ህብረተሰቡ ማደሪያ ከሌለው ሄዶ እዛ ትንሽ አለ ስለሚል ቦታው እዛ ገብቶ ማደር ነው የሚፈልገው ስለዚህ ቅድሚያ የሚሰጠው ላይ ማተኮር መንግስት ያለበት ለዚህ ነው እነዚህ ጥጋብ የሚፈጥራቸው ናቸው ህብረተሰብ የመጀመሪያ ደረጃ መሰረታዊ ፍላጎቱ ሲሟላለት መዝናናት ይጠይቃል ይሄ የግድ ነው ያን ጊዜ መዝናናት ሲጠይቅህ ደግሞ ይሄ የግሉ ዘርፍ ያጠናና እዚህ ቦታ ላይ ይሄን ብተክል እዚህ ቦታ ይሄን ብተክል እያለ ይሰራል መንግስት ዋናው ስራው አሁን ሆስፒታሎችን ትምህርት ቤቶችን በተለይ ግብርናውን የመለወጥ ስራ እነዚህ ላይ ማተኮር ነው ያነበረበትና አለመታደል ሆኖ አሁን ይሄን የሚሰራ መንግስት አይደለም ይሄን በፍጹም ከዚህ በኋላ ቢቀጥል አብይ አህመድ ቢቀጥል ሌላ አሁን 4-5 መዝናኛ ቦታ ፕሮጀክት ነው ነገም ያመጣል ደግሞ በዚህ ገበታንትም ብሎ በቃ በዚህ ቦታ አንድ ሌላ ሃይቅ አይቻለው እሱ ጋር እንደዚህ መሰራት አለበት እዚህ መሰራት አለበት ብሎ ነው የሚታገለው እነዚህ የሚሰሩ ኢትዮጵያ ያላውቁ ያውቃሉ ግን እንደው ምናልባት ለአንዳንድ ሰዎች መናገር ያለብን መሳይ እነዚህ የሚሰሩ ፕሮጀክቶች ቱሪዝም ሊስቡ አይችሉም ቱሪዝም መስህብ የሚባለው ላሊባላን በጥንቃቄ መያዝ እና አክሱምን በጥንቃቄ መያዝ ሂስቶሪካል ቦታ አሁን አዲስ አበባ ውስጥ ታሪካዊ አሻራዎችን በሙሉ እያፈረሰ አንድ መስታወት በመስታወት የሆነ ህንፃ ሰርቼ ቱሪስት ስባለው ማለት አይቻልም ዓለም በጣም አድጓል መስታወት ያለው ህንፃ ለማየት አይመጣ ከሌላው ሀገር ሞልቷል በየሀገሩ የዓለም የሚሄደው አንድ ሉሲ የምትባል አጽም ለማየት ነው ከአሜሪካ ድረስ ሰው የሚሄደው
جبس لرجم جزية يقوي ريسا تغين توال تبلو وصول لما يتو انجي جبسوس هنس اتسرى ويمدمو با مندنه مزنانيا جواج ويمتشوش اتسر توالنا بلو امريكاوي ميون انجليزاوي لهيدا يشل من دايه متاوك مچالال سلزي ريسورساتشن ما هم بوتا لأي يبا كانون بتلي آهون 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 بتلي آهون آهون بالن بساعت بزود پروجكتو چولو لك امو يشلالو كو سل هزب سيبال مسي سل رهاب سيبال سو هزباتين كترابا بزوچن كت ارغلنا قوما چو اللي انشلال بزو پروجكتش قومو يترابو مجمع مريا مجمع يتالب نسون سيتل ادرغن يتفناك قلوتن ملسن نو وده قمباتا مملس يالبن انجي زي قوچاچن هلو ازرق ركن ياسرابن بمنم اينت ياهم مزنا يالنغن بانج ገለታው እንግዲህ ወደምከተለው ርስ እንዳለን ያነሳው በጣም መሰመር ያለበት ጉዳይ አለ ሰላም ከሌለ እነዚህ ሁሉ ነገሮች አንድ ወቅት ላይ ፕሮፌሰር በየነ ጴጥሮስ ኢሃዲግ አዲስ አበባን ንጻ በንጻ ረኩኝ ያለ ሲፎክር ንጻ በንጻ ሰማይ ተቀስ ፎቆች አዲስ አበባ የታማታቆ በዚህ ባለፉት ኢሃዲግ የስልጣን ዘመን ድንዝ አይነት አዲስ አበባን ንጻ በንጻ ረግናል አይነት ነገር ውስጥ ሲገቡ ሳቸው ያሉትን ነገር ማስተዋውስ ጥሩ ነው ፕሮፌሰር በየነ ያሉት ነገር አለ አሌፖ ነው የተከሱት አሌፖ የሶሪያዋ አሌፖ እንዴት ውብ ከተማ ነች በንጻ ጠባብ የጥንታዊት ከተማ እንዴት የምትታመር አይደለም ሶራውያን ሌላውም ዓለም የሚሳሳላት ከተማ ነች ግን ሰላም ስላጣች እነዛ ህንጻዎች ምሽግ ነው የሆኑት ለሚታኮስ ለሚፋልሙ ኃይሎች መደበቂያና እዛ ውስጥ ነው መሰራ የተከሱ ህንጻዎቹ ወደ ፍርስራሽነት ነው የተቀየሩት ከምንም በላይ ሰላም ህንጻ መገንባት አይደለም ሰላም የሌለበት ሀገር ላይ ህንጻ ባይተንጣለለ አሁን እነዚህ ወንጭን በላቸው ሌሎች አከባቢዎች ኮሮሞ ንጻነት ሰራዊት ከሸኔ እንቅስቃሴ ንጻ ናቸው ማንኛው ነው ዶም ይጎበኛቸው ማንኖስ ትራንስፖርት መውጣት ይቻላል ከአዲስ አበባ መውጣት አይቻልም በዚህም በዛም መኪና እየተቃጠለ ባለበት ምንድነው የሆነ ያለው እነዚህ አዲስ አበባ ህንጻዎች አብይ የሚመካባቸው ነገ ምሽግ ላለመሆናቸው ምንድነው አስተናው ትልቁ ነገር የሚቀርመው ስላላስቀደመ ነው እንግዲህ ሰላሙን ጉዳይ ነው ሌላው አንተ አልኮ በጣም የሚያስኬድ አለ ለኢትዮጵያ የሚያስፈልገው ቱሪዝም በዚህ አይነት መልኩ አይደለም አላ ቱሪዝም የሶፉ መርዋሻን ብትሄድ የጅማውን የሌላውንም ብትጠቅስ አረር ጀጎል እነዚህ ነገሮች መንከባከብ ሲገባ ጥንታዎችን ያፈረሱ የመስታወት ቤቶችን እየገነቡ ቱሪዝምን ስባለን የሚለው ነገር ይሄ በጣም እብደት ከመሆን ያለፈ ምንም ትርጉም ሊሰጠው የሚችል አይደለም የወረት ጉዳይ ነው የደዋይተው ከበርግጠኝነት ከሶስት ቀናት ከአራት ቀናት በኋላ የቴሌቪዥኑ ዲስኩር ጫጫታው ሸበርቻቻው ግርግሩ ካለፈ በኋላ ምንም ነገር የለም አብይ የሚፈልገው ቀናት መሻገሪያ ነው አንድም ቀን ለሱ እድሜናትና ገለታው ደሚቀጥለው ርስ እንዲድ አማራ ክልል ንግባ አማራ ክልል አሁንም እንቅስቃሴው ተጠናክሮ እንደቀጠለ ነው እንደምን ሰማው ከሆነ ያረጋ ከበደ አስተዳደር ፈጽሞ መረጋጋት አቅቶታል እርስ በርሳቸው መስማማት አልቻሉ ማመራሮቹ በተለይም የፋኖ እንቅስቃሴ ሲጠነክር ደብረብራንና ባህርዳር ደብረብራንና ጎንደር ሰሞኑን የተካሄዱት ኦፕሬሽኖች በማላቸው ትልቅ ሽንቁር እየፈጠረ ነው አሁንም ድረስ ከፋኖ የጸዳ አመራር አይደለም ብሏል ከፌደራል መንግስት አብይ አህመድ ስለዚህ ውስጣቹን አጥሩ ነው አሁን ሽኩቻ ውስጥ ነው ያሉት በቅጡም የቆመ በቅጡም መረጋጋት ያልቻለ አስተዳደር በዚህ አይነት ሽኩቻ አሁንም እየታመሰ እንዳለ ነው የሰማነው ሰሞኑን በአራት ከተሞች የጸጥታ ኃይሉ አስቸኳይ ስብሰባ መጠራቱን ነው መረጃዎች የሚያመለክቱት ገለታው ሌሎች እንቅስቃሴዎችም አሉ ሰሜን ሸዋ ጦርነት ላይ ነች እንደሰማነው ከሆነ ወደ መሃል ሜዳ አካባቢ የሰፈረው የአብይ አህመድ ጦር በብዛት ከፍተኛ ኪሳራ ሙት ቁስለኛ ሙርኮ መሆኑን አሁን ከስቱዲዮ ከመግባታችን በፊት ያገኘነው መረጃም ያመለክታል እዛው አንጾኪያ ገምዛም እንዲው ውጊያ ላይ ነው የሰነበቱት እንዲህ አይነት ነገር ነው አማራ ክልል አሁንም የፋኖ እንቅስቃሴ ከፍተኛ ምርታን ያሳየ ነው እንደው በአማራ ክልል ጉዳይ ላይ ጭራ አስተያየት እንስጥበት ገለታው አማራ ክልል እንግዲህ ቀደም ባለው ጊዜ ያንን ካቢኔ አፍርሶ የራሴን አስተዳደር መዘርጋት አለብኝ ኢትዮጵያም እንደ ሀገር ሽግግር ማየት አለባት የሚል ጥያቄ አቀርቧል ይሄን ጥያቄ አልቀበልም ብሎ አረጋን አምጥቷል አረጋ አሁን ታስሮ ነው ያለው በህዝብ የታሰረ ሰው እኮ ነው መሳይ እንደፈለገው እኮ ከወዲያው ዲም እንቀሳቀስ ሰው እኮ አይደለም አጠቃላይ ህዝብ ያሰራቸው ጥቂት ካቢኔዎች ናቸው ያሉት አማራ ክልል እንጂ ብልጽግና ቴክኒካሊ ፈርሷል
يلا مثلا يتحشين يوم واقرا يلا قبل درجة بوردا أكابي يالو فرصة ولا الناس بات تكالا يلوم سو ما درجة ما يشل كنياتهم قبل يوج وردا يوج كاي يوج بمولو فانون ويتكوت أكتر وما ركيل لندم تاكو سلزي بلسقنا يلا طرنا غير تناقرا ولا كونيا أتو قدو يثبت أسنو بلاوال أمارا حزبنا بلسقنا مكاكل يالو يهي مازايا ثبت أسوال ورجم جزي ناستكا كلالن جمجمة نادر غالن منامن ندوم راساتشن لوت أنوال كا هادك نتك أيران هم بلسقنا هونانال أبلس أجوشن منامن شلو أزولو ونورو أمارا حزب أزولو مكراون مكراون سيايت أن ثبت أسوال سلزي كزي والا منم أين تونيتا يا أمارا تكلن ودو هالامي مالسونا غير ياتي ياكي فاندمنتال يونوتي ياكي وشامراتي ياكي ممالسال بلفوك زي تقوم يا درجنو مساي عمارك الممون مراتات للاو مالبتي مسلين المساي للاو غداتا نستنيان ومالتادل عمارا اون لمسالي ورميك الكبر شجرنيا بتام كبر شجرنيا يا مارا لي يهونو يا politيكا شجروش اللوبت دمتاكو وكالوست لك ورميك الرندالو عمارام كالل نزيو بالسياسة، بالسياسة غدية، بالسياسة سرعت، بملكة مستدادرة توت، بلمات توت، يقتل ما كرهونه ميو. كذا بتجمع ماري بما النت كفتني أتقاتلي بس يبغى لفوت عم مستعمتات بتلي. بما النت يتتقى كسياسة تقاتو باشجر يما النت تقات ميعرف بتهزبنا. سلزيه هز. ودو هلا لي ملسو ميشلو منو نغري لا مامروالنا يا امارا تغل ودفيت يترامدنا يالو اي هوب اهون يتقناجه انغدي يغيزيون رجم غيزي يتغل غيزيون دايقوي نزي تاغاي وطاتوج تلايو استراتيجيوچ ندفو حزباچون ايتوبيام دغمو لايتوبيا تسفا هونو البزي ساعات اهون ايتوبيا ليلوچ وگنوچاچنم تسفا يادرغوت نو جوين يادرغوت نو بيالبت بوتانا በእውነት ሀገራችን መታደግ መቻል አለብን አሁን በየአቅጣጫው ያለውን ኪሳራ በየቀኑ ምን እየገባን ስንወያይ ምናየው ኪሳራ ሁሉ ፍጥነቱ ፍጥነት አይደለም ወድቀታችን ፍጥነት ስም የለውም ስለዚህ ፋኖ ወደፊት ገፍቶ እንደው ሆነ አንድ መላ ለምድሪቱ ካለመጣ እጅግ በጣም አደገኛ ሁኔታ ውስጥ ነው ያለነው እና አማራ ክልል እንቅስቃሴ በአጠቃላይ በጣም ከፍተኛ ነው እንዳልከው በየቀኑ አዳዲስ ሪኮርዶችን አዳዲስ ለውጦችን እያስመዘገበ ነው ያለውና እዛ ካይብ እንደው مناልባት መሳይ እንደው እነዚህ ወታደሮች መኮንኖች ራሳቸው እጅ መስጠት መቻል አለባቸው ይሄ መንግስት እኮ አብቅቶለታል እኮ ወድቋል እኮ ተንኮታክቷል እኮ ስለዚህ ለዚህ ራሳቸውን መስዋዕት ማድረግ ያለባቸው አይመስለኝም ምን ያንዳንድ ጊዜ ወታደሮች ንጹሃን ዝም ብለው ሄደው ሲሞቱ ምን ሲሉ ያሳዝነኛል ስለዚህ እጃቸው መስጠት ነው ያለባቸው ለፋኖ እጃቸው መስጠት ጆይን ማድረግ ፋኖ ጋር ከደረሱ እኔ እንደሰማሁት አንዳንዶቹን ፋኖ ጋር መታገል የማይፈልጉት ወደ ቤታቸው ይዱ ነው የሚሏቸው ሸኛቸው ስለዚህ እንደዚህ ያደረጉ ራሳቸውንም ማትረፍ ያለባቸው መስለኛል ወጥ ሰራዊት ውስጥ ያሉት ነው አለተ ነው ከድል ዜና ባሻገር ፋኖ ከመያደርገው ወደፊት ግስጋሴ ባሻገር በስርዓቱ የሚወሰዱ የጭካኔ እርምጃዎችም እንደዚሁ እንደቀጠሉ ናቸው ባለፈው በጎንደር በነበረው ውጊያ እንግዲህ ቅርሶች ላይ ያተኮረ ጥቃት እየተፈጸመው አብያተ ክርስቲያናት የቤተ ክርስቲያን ንብረቶች የሆኑ አንዳንድ ህንጻዎች ላይ ከፍተኛ ሆነ ውድመት ማድረሱን እንደዚሁ ሰምተናል ከዚህ በተጨማሪ ሰላማዊ ዜጎች ላይ በተወሰደ እርምጃ እስካሁን ባለው ቁጥር 50 ያላነሱ የጎንደር ነዋሪዎች ባገዛዙ ጥይት መገደላቸው ነው የሰማኑ ስለዚህ የጭካኔውም ቀጥሏል ያው የተሳሙ ቁረጥ እርምጃ ነው ብለን ልንወስደው እንችላለን ይሄ በየቦታው የሚታይ ነው መረሸን ወጣቶችን ከቤታቸው ወስዶ በጅምላ መግደል እንዲያነቱ ነገሮች ቀጥሏል የተቋረጠ አይደለም ሰሞኑንም የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አዳኖም በአማራ ክልል ያለውን ሁኔታ አስመልክቶ መግለጫ ሰጥተዋል በጣም ከፍተኛ አደጋ ከፍተኛ ችግር ውስጥ ህዝቡ እንዳለ ጠቅሰዋል በርግጥ ጠፍተው ነበር ዶክተር ቴድሮስ አዳኖም ያኔ በትግራይ በነበረው የሁለት አመቱ ጊዜ በቀን ከ5 ከ6 በላይ ጊዜ በትዊተር ላይ የተከሰቱ
በዋናነት እዛ ያለውን ነገር በሰፊው ለዓለም ህዝብ እንዲደርስ ሲያደርጉ የነበረበት እናስታውሳለን። በዛ መጠናውን እየተንቀሳቀሱ አይደለም ይሁንና ግን እቺንም አንድ መግለጫን ብትሆን መስጠታቸው ጥሩ ነገር ነው። ግን በችግሩ ስፋት ልክ ያማራ ክልል ህዝብ ባለበት ችግር ስፋት ልክ ለምሳሌ የውባ ወረርሽኝ በከፍተኛ ሁኔታ ተከስቷል። በአማራ ክልል ወይም በዛ አካባቢ ታሪክ ታይቶ በማይታወቅ መልኩ ነው የውባ በሽታ ስርጭቱ። ሌሎች በሽታዎችም አሉ። እንደውም የጤና ቀውስ ተከስቷል ብለው የአማራ ክልል የጤና ባለሙያዎች ማህበር አውጇል። መንግስት የመቀበል አልፈለገም የክልሉ መንግስትም። ግን የጤና ቀውስ ተከስቷል ምንድነው የሚባለው አውጇል። ያው ከፍተኛ ችግር እንዳለ በመግለጽ ማለት ነው። ዶክተር ቴድሮስ ስለዚህም ጉዳይ ትኩረት ሰጥተው እዛ እስካሁን ባለው መረጃ ወደ 400 ሺህ የሚጠጋ የአማራ ተወላጆች ናቸው በወባ በሽታ እየተጠቁ ያሉት፣ በርካቶችም እየሞቱ ናቸውና ይህንንም ትኩረት ሊሰጠው ይገባል የሚል ነው። እንግዲህ ገለታው ከአማራ ክልል ወጣ እንበልና ወደ ሌላው ወደ ወቅቱ ወደ ዕለቱ አንገብጋቢ መሰረታዊ ወደ ሆነው አጀንዳ እንመጣለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ ነው። እንግዲህ ዓርብ ዕለት የቤተ ክህነት ጠቅላይ ስራ አስኪያጅ የሆኑት ብፁዕ አቡነ አብርሃም የሰጡት መግለጫ ለብዙዎቻችን ያልተጠበቀ በእርግጥ አይደለም። ግን በዚህ ደረጃ አባታችን ተቆጥተው መምጣታቸው የሆነ ነገር አለ። እንደውም በትንሹ ነው የነገሩን ማለት እንችላለን። ለሰላም ሲባል ሀገሪቱ ሌላ ቀውስ ውስጥ እንዳትገባ በሚል የደበቋቸው ነገሮች እንዳሉ እናውቃለን። ምክንያቱም መረጃው እጃችን አለ። እሳቸው በሚችሉት መጠን ያለውን ችግር ተናግረዋል። ትልቅ አደጋ ተደቅኖባታል ቤተክርስቲያኒቱ። ያኔም በዘር ኮታ ቤተክርስቲያኒቱን የፌዴሬሽን ምክር ቤት ለማስመሰል ጳጳሳት በዘር ማንነታቸው ተለይተው እንዲሾሙ ሲጠየቁ ያ ችግር እንዳይመጣ ብለን ከቆንኗ ውጪ አድርገነዋል ብለዋል። ግን ያም ችግሩን ሊፈተው አልቻለም። ይኸው ዛሬም ቆቡን ደፍተው አስኬማውን አድርገው ችግር እየፈጠሩ ነው እነዛ አባቶች። ይህን እንኳን ህግና ስርዓት ማስያዝ አልቻለም የአብይ አገዛዝ። አሁን ደግሞ ብፁዕ አባታችን አቡነ ሉቃስ የተናገሩትን ካላወገዘች የሚቀጥለውን የጥምቀት በዓል ማክበር አይቻልም የሚል ቅድመ ሁኔታ ቀርቦባታል። ትልቅ አደጋ ነው ገለታው። ይሄ ብቻም አይደለም። ወደ ቤተ ክህነት የሚገቡ ተሽከርካሪዎች አይፈተሹም፣ የሚወጡት ይፈተሻሉ። ምን ማለት ነው? የሚገቡት አይፈተሹም። ምን ይዘው ነው የሚገቡት? የሰማናቸው ነገሮች አሉ። ቤተክርስቲያኒቱን ቤተ ክህነቱን በአንዳች ወንጀል በአንዳንድ ሴራ ተብትበው በወንጀል ነገ ከነገ ወዲያ ለመምጣት እየተዘጋጁ እንዳለ ነው እየሰማን ያለ ነው። ባልተለመደ መልኩ ነው ከግቢው የሚወጡ ተሽከርካሪዎች እየተፈተሹ ያሉት። ገለታው ምን ማለት ይቻላል? እሳቸው ለሃይማኖቴ ለክሬ እስከ መጨረሻው ዋደቃለሁ ብለዋል። የአባትነት መልእክታቸውን አስተላልፈዋል። አይ ቲንክ መሳይ ኦርቶዶክስ ቤተክርስቲያን አሁን የሆኑባትን ሁሉ መቁጠር አለባት። እዛ ደረጃ ላይ ነው ያለችው ቤተክርስቲያን መሳይ፣ መቁጠር መቻል አለባት። ከኋላ የዚህ አምስት ዓመታት በተለይ ምንድን ነው በቤተክርስቲያኒቱ ላይ የሆነ ያለው ብላ መቁጠርና ስዕል መስራት አለባት። አንድ ቢገር ፒክቸር ማየት መቻል፣ ሆሊስቲክ የሆነ ነገር ማየት ያለባት ይመስለኛል። አሁን በየቀኑ አንዳንድ ነገር አምጥተው ያጠቋትና በዛ ላይ መግለጫ ሰጥታ እንደው በዛ በዚህ ብሎ እያለፈ እንደገና ነገር እንደዚህ እየሆነ ይቺ ቤተክርስቲያን ከእሳት አልወጣችም እና ሆሊስቲክ የሆነ እይታ የሚያስፈልግ ይመስለኛል፣ በአማኞችም በአመራሩም ዘንድ ማለት ነው። ተመልከት፣ ቀደም ባለው ጊዜ በጣም የቆየ አሻራዎቿን በተለይ የማጥፋት የመምታት ስራ ይሰራ ነበር። አሁን መስቀል አደባባይ አስታውሳለሁ። መስቀል አደባባይ ፓርክ ነው የተሰራው። አይተው ይሆናል መሳይ፣ እንግዲህ ቦታው ፓርክ ሲሰራ መጀመሪያ የመጣው ጥያቄ የነበረው ማን ነው እዚህ መኪና የሚያቆመው? መጀመሪያ ማስተር ፕላኑንም ስናይ ምንም ነገር የለም። ይገርማል፣ መኪና እዛ አቁመህ መስቀል አደባባይ አቁመህ የት ነው የምትሄደው? ሞል የለ ወይም ሰፊ ምንድነው ይሄ ሰፊ ሱቅ የለ፣ አፓርትመንት የለ፣ መኖሪያ ሰው አቁሞ ታክሲ ይዞ ሊሄድ ነው። ከዛ እዚህ ቦታ ላይ ምን ያደርጋል? ፓርኪንግ ምን ያደርጋል? ለምንድን ነው ቤተክርስቲያኗ ላይ የሆነ ነገር የምትፈጥሩት የሚል ጥያቄ ተጠይቆ ነበር በወቅቱ። እና የሚሰማም ሰው ብዙ አልነበረም። ቤተክርስቲያን የተወሰነ ጊዜ ጮች አለቅ መፍትሄ ይሰጠዋል ምናምን ተብሎ እንደውም ከአዲስ አበባ አስተዳደር ጋር ታስታውስ እንደሆነ ከአዳነች ጋር ሚት ተጀምሯል ምናምን ተባለ፣ ደበዘዘ፣ ጠፋ።
በኮቪድ ጊዜ ኮቪድ በመጣ ጊዜ ጃንሜዳ እንትን አደረጉት የዚህ አትክልትና ፍራፍሬ መሸጫ ካል ጠፋ ቦታ ለምንድን ነው የምታደርጉባቸው? እቺ ቤተክርስቲያን የጥምቀት ለጥምቀት ማክበሪያ ቦታዋ የተሰጣት ናት። ለምንድን ነው ስሜቷን የምትጎዱት? ሃይማኖታዊ ቦታ ነው እና የንግድ ቦታ አይደለም። ይሄ ለምንድን ነው እንደዚህ የምታደርጉት? ምን ጥያቄ ተጠይቆ ትንሽ ተራመደ ተባለ ክስም አለ ወዲያው ይገርማል። በቤተክርስቲያን መቃጠል በኦርቶዶክስ ቤተክርስቲያን ላይ በተደጋጋሚ ካህናት መሰቃየት በተደጋጋሚ የሲኖዶሱ ችግር መሰንጠቅ የታየ ጉዳይ ማአት ተቆጥረው ማያልቁ ችግሮች በዚህ ቤተክርስቲያን ላይ በየቀኑ እየተፈራረቀ ነው የመጣውና እነዚህን ስዕል ሰርታ ቤተክርስቲያን ማየት ይኖርባት ይመስለኛል መሰለኝ። እና ለትግሏ ይሄን በዚህ ደረጃ መሆን መውጣት ያለባት ይመስለኛል። ይሄ የመጨረሻው ቀን እኮ አሁን የመጣው አንድ ፓርት ነው አንድ ነው። አሁን ምንድነው ተመልከት፣ ምክንያት መፈለግ እኮ ነው። ይሄ የአደባባይ በዓሏ ነው። የኦርቶዶክስ ቤተክርስቲያን ካሏት የአደባባይ በዓላቶች እንደ ለምሳሌ የምን መስቀል እንዳለ ሁሉ ሁለተኛው የአደባባይ በዓሏ ደግሞ ጥምቀት ነው። ጥምቀት የአደባባይ በዓል ነው እና ግዙፍ ነው። ኢትዮጵያውያን ያሉበት በሰፊው የሚያከብሩት ትልቅ በዓል ነው። ትልቅ ክርስቲያኖች በዓል ነው እና ይሄ እዚህ በዓል ላይ እንግዲህ ትውፊት አለ፣ እሴቶቻችን አሉ እዛ ውስጥ። ከሃይማኖት ይዘቱን ባሻገር ደግሞ ብዙ ያው በዓለምም የተመዘገበ ነው እንደምታውቀው፣ እና አሻራም ነው። ስለዚህ በሆነ ነገር ይህንን ማሰናከል ይፈልጋሉ። እነዚህ ሰዎች ማሰናከል ይፈልጋሉ። የትልቁ ግራንድ የሆነው ፕሮጀክታቸው አንድ አካል ነው መሰለኝ። ቤተክርስቲያን በዚህ ደረጃ ማየት መቻል ያለባት ይመስለኛል። እንደው ቀጭን በሆነ አሁን እንደው ጳጳስ አላወገሳችሁም በዛ እንደው ይህንን አናደርግም የምትል ንትርክ ብቻ ሳትሆን በዓሉን ማስተጓጎል በቃ ማስተጓጎል፣ ይሄ እሴት ደምቆ እንዳይታይ እንዲኮስስ የማድረግ ስራ ነው እየተሰራ ያለውና ይሄንን ተረድተው ምዕመኖቿም አባላቶቿም መታገል ያለባቸው ይመስለኛል መሳይ። ስር የሰደደ ነገር በተደጋጋሚ ስላየን ነው ይሄንን የምንለውና ኦርቶዶክስ ላይ ከባድ ከባድ የሆነ ጦር ነው እያረፈባት ያለው። ገለታው ወላፈኑን እንበለው ሌላም ነገር ባለፈው እኮ ታይቷል። ምን ያህል ህዝባዊ ንቅናቄ ሊፈጥር እንደሚችል የእምነት ጉዳይ ምን ያህል ሀገሪቱን ከዳር እስከ ዳር እንደሚነቀንቀው ባለፈው እኮ ታይቷል። አብይ ሰይፍ ይዞ ተነሳ ቤተክርስቲያኗን ላይ ሊያሳርፍ፣ ነገር ግን ያገኘው ምላሽ ከጠበቀው በላይ አስደንግጦታል። ወዲያውኑ ነው አንገቱን ቀብሮ በፊት በጥባጭ የነበረው ሰው አስታራቂ መስሎ ማለያ ቀይሮ የመጣው። አውቆታል፣ በደንብ ደርሶታል እኮ እሳቱ። ያንን ቦታ መነካካት ምን ያህል ዋጋ እንደሚያስከፍል በደንብ የተረዳው ይመስላል። ምናልባት ከዛ በኋላ በደንብ ያልሰበርኩት ነገር አለ፣ ሲኖዶስ ውስጥ ገብቼ እንደው አንዳንድ ነገሮች መበጥበጥ አለብኝ ብሎ አባቶችን ይዞ የራሱ ደጋፊ ማድረግ የራሱ ተልእኮ አስፈጻሚ ማድረግ ስራዎችን ሰርቷል። ይህን ያህል ተሳክቶለታል ማለትም አይደለም። ለዚህ በዋናነት በፊት አውራሪነት የሚጠቀሙ ዳንኤል ክብረት የተባለውን ሰውዬ ነው። ያ ሰው ትልቁ ስራው አብይ አህመድ በሃይማኖት አንጻር በተለይ በኦርቶዶክስ አንጻር የሚፈልገውን ነገር ማስፈጸም ነው። አባቶችን ይከፋፍላል፣ አባቶችን ይዘልፋል፣ ይሳደባል። በጣም ክብረ ነክ የሆኑ ነገሮችን የሚያደርግ ግለሰብ ነው። ይህንንም ሰሞኑንም አቡነ ሉቃስ የተናገሩትን ተከትሎ አንገታቸው ላይ ቆሞ ካላወገዛችሁ እያለ ከፍተኛ የሆነ ጫናና ወከባ ሲፈጽም ከርሞ ነው ቤተክርስቲያኒቱ ሲኖዶሱን በብልጠት እውነት ለመናገር ትልቅ ብልጠት ነው። እኛ ስለ ሰላም ነው የምንሰብከው፣ እኛ ስለ ጥላቻ ንግግር አንሰብክም፣ ስለዚህ እኛ እንዲህ ነን ብለው በዚች መግለጫ ነገሩን ቋጩት። ግን አብይ አረካም። ስለዚህ እቺ ቤተክርስቲያን አሁንም መሰበር አለባት። አብይን የሚያል ለነሱ ጣዖት ነው፣ ለነሱ ንጉስ ነው፣ ለምን ተነካ ብለው ጨርቃቸውን ጥለው ሊያብዱ ነው። ስለዚህ ቤተክርስቲያኒቱ ይቅርታ መጠየቅ አለባት፣ ማውገዝ አለባት አይነት መስመር ይዘው ይህንን የጥምቀት በዓልን እንደ መያዣ አድርገውታል። እሳቸው የነገሩን ይህንን ነው። ምናልባት ነገ ከነጎዲያ የለም ብሎ ህዝብ ወጥቶ ጥምቀት በዓልን ድምቅ አድርጎ ማክበር አለበት፣ ወይም ደግሞ ያ ካልሆነ በአጥቢያ ቤተክርስቲያናቱ ተወስኖ ወደ አደባባይም ሲያወጣ በሀዘንና ጥቁር ለብሶ ይህንን የጥምቀት በዓል በዚህ መልኩ ማክበርም ሊገባው ይችላል። ይሄ የክርስቲያኑ ህዝብ ውሳኔ ነው። ስለዚህ እንዳልከው ነው፣ አጠቃላይ ተከታታይ ነገር ነው። እንደው አንዱን ነጥሎ ማየት የሚቻል አይደለም። ቤተክርስቲያኒቱ በየጊዜው ሀዘን መግለጫም ልታወጣ አትችልም። በየቦታው ክርስቲያኖች ይገደላሉ፣ በየቦታው ልጆቿ ይታረዳሉ።
لزي ሁሉ መግለጫ አላወጣችም እኔ ፖሊስ የለኝም ወታደር የለኝም እባክህ ህግ አስከብር ብትለው እንደውም ዋናው ገዳይና ዋናው አሳዳጅ ራሱ አብይ አመዶ ነው ቀረም ስለዚህ ገለታው ምንድነውን ህዝበ ክርስቲያኑ ጥሪ ተደርጎለታል ቤተ ክርስቲያንን ጠብቅ አይነን እንዳትነቅል ሀገርም ያፈርስ ቤተ ክርስቲያንን የሚያረክስ አገዛዝ መጥቷል እውነት ለመናገር ይሄ በጣሊያን ጊዜ የተባለ አዋጅ አሁን ዘንድሮም እየተደገመ ነው ሀገርም ያፈርስ ያኔ ነጭ ነው ከውጭ የመጣ ባዕድ ነው ይሄ ግን ከኢትዮጵያ ማጸን ወጥቶ ኢትዮጵያን የሚያፈርስ የኢትዮጵያን ቤተክርስቲያን ታሪኳንም ምንዋንም ከገደል ጨምሮ ሊያጠፋት የዘመተ መሪ መጥቷል ስለዚህ የቤተክርስቲያን ልጆች ሊነቁ ይገባል በቀደም ያላፋት ዝማሬ በሚል የተዘጋጀ መድረክ አለ ምን ያህል የኢትዮጵያ ኦርቶዶክስ ተዋህዶ ልጆች ጥሪ በተደረገላቸው ጊዜ እንዴት መጥተው እንዲህ አይነት መስዋዕትነት እንደሚከፍሉ አሳይተዋል ስለዚህ ህዝበ ክርስቲያኑ አሁንም ብዙ ነገር መለየት አለበት ይሄ መጣው ነገር በአገር ጉዳይ ነው በቤተ ክርስቲያን ጉዳይ ነው በአጠቃላይ በኢትዮጵያ ህልውና ጉዳይ ላይ ነውና እንደው በደንብ ሁኔታዎችን ተከታትሎ ችላ ሳይል ይሄ መጣብንን መከራ መጋፈጥ እንዳለበት ነው ገለጣው ምናልባት በዚህ ለሚጨምረው ነገር ካለ የሃይማኖት ነጻነት መከበር መቻል አለበት መንግስት ጥምቀት በዓልን ከሌን ካላወገዝሽ ቤተክርስቲያን ጥምቀት በዓልን አታከብሪው ሊላት አይችልም ጥምቀት በዓል እኮ የቤተክርስቲያን እኮ በዓል እኮ ነው ወይ ሌላ የፖለቲካ ኢቨንት የሆነ ነገር ፈጥሮ እዛ ላይ አትገኙም ይል እንደሆነ አላቅም በምንም አይነት ሁኔታ የራሷን የቤተክርስቲያኒቱን በዓል ልታከብሪ አትችም ሊላት አይችልም ይሄ በጣም እሳቸው እኮ ጠቆም አድርገውታል አባታችን ተደፍራለች ቤተክርስቲያን ብለዋል እንደዚህ አይነት ድፍረት በኦርቶዶክስ ቤተክርስቲያን ታሪክ ውስጥ የለም መሳይ በዚህ ደረጃ ምናልባት ግራኝ በግራኝ ጊዜ የነበረው እንትን ያው ማቃጠል ነው እዛ ውጭ እኮ ዶክትሪኗን እኮ አልነካባትም እኮ ዶክትሪኗን ይዛ አስተምህሮዋን ይዛ ሲኖዶሷ አልተነካ ምንም የተነካባት ነገር የለም ህንፃውን ነው ማነው ቤተክርስቲያኑ ነው የሚያቃጥለው ታገሉ አባቶች በኋላ እንደገና የተቃጠለውን ገነቡ ሃይማኖታቸው እንደውም ጠንክረው ነው የወጡት ይሄኛው እኮ በጣም ይሄ ሶፍትዌሩን የምንለውን ወይም ደግሞ ውስጡን እንግዲህ ቤተክርስቲያኒቱን ዶክትሪን አስተምህሮዋን ሁሉ እኮ ነው የሚነካባቸው ጥምቀትን ሲኖዶስን መስቀልን እንደዚህ በጣም የሀገሪቱን ፋንዳመንታል የሆኑ አስተምህሮዎቿን ሁሉ ነው እየበጠበጠ ያለው ይገርማ እያረከሰ ያለው ስለዚህ እጅን ሰብስብ አያገባም ጥምቀት በማክበር አለማክበር የኔ ጉዳይ ነው ቤተክርስቲያን ጉዳይ ነው አንተ ለዚህ ውስጥ አያገባህም ይሄን እንደ ፕሪኮንዲሽን ሆኖም ሊመጣ አይችልም ብላ ቤተክርስቲያን መመለስ መቻል አለባት ከዚህ ይሄ በጳጳሳቱንም ደግሞ እንደዚህ ተናግረዋል የሚለውን ነገር ቤተክርስቲያን አትምታውቀው እሱ ቤተክርስቲያን ማታወግዝ ከሆነ ለምሳሌ አንድ አባት ተናገሩ የሆነ ነገር እንበል ቤተክርስቲያን ልታደርግ የምትችለው ጣርታ ምክር ነው የምትሰጠው ምክር ትሰጣለች ለምን ያሉበትን ምክንያት ልጠይቃቸው ትችላለች ለምንድን ነው እንደዚህ ያሉት ይላል እንደዚህ ሆኜ የፍትህ ጉዳይ አንገብግቦኝ እንደዚህ ብያለሁ ይላሉ ከዛ እኮ ሊሆን የሚችለው የሚመስለኝ እኔ አሰራሩን አላቅም ግን ሁለተኛ እንደዚህ እንዳይሉ ይሄኛው ከቤተክርስቲያኑ ተዋቃሪ አቋም ጋር አይሄድም ተብሎ ምክር ተሰጥቶ ሊለይ ይችላል በቃ ቤተክርስቲያን ይሄ ሊሆን ይችላል የምትወስደው እርምጃ የመጨረሻው እርምጃ ከዛ ውጪ ግን አባቶች እኮ ቢቆጡ ይሄ አባቶችን ቁጣ እኮ ጨርሶ ለመደምሰስ የሚደረግ ነገርም እኮ ሊኖር አይችልም እኮ አባቶች መቆጣት መቻል አለባቸው ስለ ፍትህ መቆም መቻል አለባቸው ስለ ሰላም መቆም መቻል አለባቸው የሚያጠፋን ሰው በረቱን የሚበጠብጥ ሰው ሲነሳ እኮ ይሄ በመጽሐፍ ቅዱስም እኮ የተጠቀሰ ነገር ነው በሌሎች ሃይማኖቶችም ዶክመንት ላይ የተጠቀሰ ነገር ነው የሃይማኖት ሰዎች ሀይ ይላል ተው ይላል ስለዚህ የማይሆን ንጉስ ሲነግስ የማይሆን መሪ ሲመጣ አስተሮች ቀሳውስት ይቆጣሉ እና ይሄንን ቁጣን እንደ ቤተክርስቲያንን ቁጣ ለማፈንም የመጣበት አካሄድ ስለሆነ መንግስት ቤተክርስቲያን ጸንታ ልትታገለው ይገባል ቤተክርስቲያን ውስጥ አትምጣ አትግባ ወይ ደግሞ ህጋዊ በሆነ አግባብ ጠይቀኝ በቃ እንዲህ የመሰሉ ጳጳስ ባለፈው የተናገሩት ይሄ ነው ይሄንን ደግሞ ባለማወገዝሽ በልና የምታደርገው ነገር ካለ በዛ ቀጥል እንጂ መተህ እዚህ ጥምቀትን አታከብሪም ልትለኝ አትችልም የሚል ጠንከር ያለ ምላሽ ከቤተክርስቲያን የሚጠበቃል ከሁሉም በላይ ግን ያነሳው ነገር ወጣቱ ምእመኑ የሃይማኖት ነጻነቱን ማስከበር መቻል አለበት የሃይማኖት ነጻነት መሰረታዊ ጉዳይ ነው በጣም መሰረታዊ ጉዳይ ነው ስለዚህ እኔ እንደው በዚህ በኦርቶዶክስ ላይ ያለኝ አስተሳሰብ ይሄ ነው መሳይ
قالتاو انجدي هي ايتوبيا عمانو توچ قواي ميبالال دمسو اي سمم عمانو توچ قواي دمسو مي سمم يمنجس دقس ينورنو يمنجس دقس ادماكي نو يمنجس سنسراتو چ بادلبت فيت لفيت تسلافي ناچو ونتنا من ناقر بتاما سافاري ناچو اندن زيانت نگر عند عمانو تلايش عناسي درق اند عانت منجستاوي يون دو تسنو سيارف يا عمانو توچ قواي تسبسبو اقوام ميازان لباچو سلامن دینو ایتو پیار تو رکستوارو بیت کریستیان کزی گوای موت آتال نباد. یو گوای وسپ سایی دمو یو بیت کریستیانی تو کان ناچو. بتاماس کرامی نگرنو. اساتچو چمر و آبی مدرکلای یه تگنجو یا آبی دگس آدم آکی خونو نم ناچو. لیلو چمیم نه تو چی بتای آمونو ارتو رکسلای سلامت آنو. نگه نسوم بیت کلی آنکو آقای چلان. آنکو آق تو آلم. آمونی ایتو پیا مسیسلم نه گودای وچ مکر بیت مجلسو. آبی به میفرلگات چو سووچ باند کبابی سووچ به اونو سووچ سلطه آزاد نم دم سات فتو مسلمون بی گودام مسلمون بی رگت منم تکامو ماسمو به میچلو سووچ سلطه آزاد انجی کوی تو پیا مسلمون چم کفته نیام کرات کبلوان مسکیدا چو کوت کاتلوان اگر آبی از آدی سووا زور اشگر کتما به میل نسو یه فتاروت کتما است سلزی نزی ایمانوت گوای است آلو آبالاتیونو ایمانوت تکامات اونا در من نگر نگبنی نوبلو زاری دم سما سمت آن لب باچو چی بیت کرستیان آن دی نگر بتوان یه تو پیاس سلام نمی نگاو برگیت میلی لام امنت لای به میدر ستسونو یه تو پیاس سلامی نگال این نگر بدم به مردات یا لب باچو مثل زاری من گست سلطه نگر سلطه کوتا یا من گستن مغلش آچی یه دگفو یا من گستن فیتی یایو آقامی میزو کنه نزیم نس سو چادرلوم کبوتر چو گلر لبلو لیلا به اسرک کبوه میشالو لیلا او اندو من مورال الله چو بیت کریستیانی تو یکرتان دیتایی که ما وقزتند دیتاو تامیت بکوت شمال سه دی سه بیه گیزه او یه میدن فاو لذام بیره سبین ترتو صبرنا چوال بس برون بوتا صبرنا چوال یال کسوس افتند سات آچوال اندی آینت زرینیت ملکت یه میسب کنام یه میاستگا باساو یال گاوی دار گنا چوال یه میلیان دکته ما کنتیبا یه شگر کته ما کنتیبا گاوی دار گنا چوال بلو یه میسالک کنگ گرم کمینم یال تر موسوچ یه بزوب به تاست دادر من مورال نورت ناو راستو تکلای مینیسترو سنت نگر نیالو آفا چوال تر منگ گرا چوال تر کسوچ زاری بیت کریستیانی تو وقزت تاوت آهی کرته تا یک عینت نگر من دو من مورال الله چو لراسا چو مافر سیگباچو کندگان آباد دبایی بیت کریستیانی تون کبر لمن کاتی می دوب بترکت بتم بتم یاممال. بنگرچلای مسای یه پلیتیکا فیگرس یه پلیتیکا فیگرسی هنوز سوچن مجسس نه نسون باهیلک علم نگر لک گلسه بندم اندم مجسس تدرکو کای وسدم. نمثالی ترامپن زیاگر. سنتونو میشد با او میشد با او سنت زودا کرده و داره پاستروش بلاتچو همانو تسوی سوای کوش بلاتچو پلیتیکا سوی بلاتچو این اولو گرورونی یازو یوسرو اینن بازیکانی این تناغر حال تابلو میته یک بات میدرای در لمسی مبتنو من نگر فیگر نو یه پلیتیکا فیگر سلون ماری سلوانه مال زنبلو تراسو بیهونو راستایکار زنبلو تراسو بیهون راستایکار سلیم ماری وچن یه همانو سوی سیزگسیسو یاشما کو اوگزواچو نیادر قاچو میل و آسرار، آبی یه همد کت ای لیلوچ آبادوچ تخصص انداسه مولامادر رگ می تکم بزرگمونو به کریستیان تا آلش بیا لامنم منی بسی. اینجا گنزاری ماسک باتر بگیریم. مبتاچونو نیا بات من مگسس. مبتاچونو. گودی هونه فطر تفتر ابن مالث مبتاچونو. از چگاری میری مت ابن گود نام. بلو بان کم از آفکر دوست اکساو من نگر مبتاچونو. مگسس مبتاچونو ندا باد. بزی درجه متعهد میشالی الله باتی مثل اینجال مثلا نه یه بیت کریستیانم اندزی هادر گامایتی هه پلیتیکال فیگری هونو مرین نو یه تنها گروت اینجی یعنی زنبلو اندیویژوال دادن میه تنها گروت و دهگ میاسوس دادن سلزی خزی هانس آرم متعهد الله باتی مثل لیلا واقعیه تلا مردنو میشه منگرین یاگری تلا یلو نیچ لیل بی یاگرو مری وچن آدر لام اندزی هایت نو یراساتون من سبسبو فیت لفیت یلکل کاشو یه تناغگارو ماریوشن منم مایهونم زیگوش. سلزی خزی هانزار نیه بیت کریستیانم اندو مدناغت یا لب باتم ایم سلنجی میهن نادرگی سیلات
መደናገጥ ያለባት አይመስለኝም። ሃይማኖት ሰዎች የመናገር መብትም ስላላቸው ከዛ ባሻገር ግን ይሄ ሰላም ብቻ አይደለም መሳይ ነው። ሰላም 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 ልክ ነው፣ አንድ ነገር ነው። የቤተክርስቲያን የአባተክርስቲያናትም ሊቆሙለት የሚገባው አንድ እሱ ነገር ነው። ፍትህም ተገቢ ነው። ፍትህ ለቤተክርስቲያን ለፍትህ መቆም የለባትም ወይ? ሃይማኖት ተቋማት ለፍትህ መቆም የለባቸውም ወይ? መሳይ እንዴ ፍትህ ሰው ሲራብ ተራበ የለ ማለት የለባትም እንዴ ቤተክርስቲያን? ድሃ ሲገፋ ድሃ ተገፍቷል፣ ድሃ ተበድሏል አትል አይልም እንዴ ወንጌል? እንደዛ የሌላውን የሃይማኖት ዶክትሪን በደንብ አላውቀውም፣ ግን ክርስትና በጣም ነው የሚያስተምረው። ይሄን ግፍን ከማንም ቀድማ የምትቃወም ቤተክርስቲያን ናት። ስለዚህ ይሄንን ፋንዳመንታል የሆነ ነገር መዘንጋት አይገባቸውም። ፍትህም ሰላምም ማለት አለባቸው። የዚህ የተቋማት ጉዳይ መሳይ፣ በዚህ የሃይማኖት ተቋማት ጉዳይ ወደ ፕሮቴስታንቱ ስትመጣ ምን ሆኗል መሰለ? አብያተ ክርስቲያናት ህብረት ነበር፣ የቆየ አብያተ ክርስቲያናት ህብረት የሚባል አለ። ናብይ ሲመጣ አንድ የአብያተ ክርስቲያናት ካውንስል የሚል ደግሞ ከጎኑ አቋቋም፣ ተመሳሳይ ስራ የሚሰሩ አድርጎ። ይሄኛው በጣም የደረጀ ነው፣ የአብያተ ክርስቲያናት ህብረት የታወቀ ነው። እነ ሙሉ ወንጌል፣ እነ መሰረተ ክርስቶስ፣ እነ መካነ ኢየሱስ ምናምን ያሉበት እንትን ነው፣ የቆየ ህብረት ነው። ከዛ ህብረት ጎን የሆነ ካውንስል ነገር አቋቁም ያለውኝ ብሎ ቁጭ አለ። ተቃውሞ መጣ። ይሄ የአብያተ ክርስቲያናት ህብረት እያለ ካውንስሉ ምን ያደርጋል ቢባል የሚሰማ ጠፋ። በሱ ኃይል በአብይ አህመድ ነው ያቋቋሙ። በነገራችን ላይ በሱ ኃይል ተቋቁሞ እስካሁን ና ያለው እና ልክ እንደዚህ አይነት ተቋማትን እየፈጠረ በየሃይማኖት ተቋማቱ አካባቢ እንደዚህ አይነት ተቋማትን እየፈጠረ ቀደም ያሉትን እያሽመደመደ የመንግስት አጨብጫቢ እንዲሆኑ አሁን በሰላም ስም ፍትህ እንዲረገጥ መሳይ፣ ፍትህ እንዲረገጥ በሰላም ስም አሁን የተራበን ሰው ለምን ትጮሃለህ ማለት እኮ አይቻልም እኮ። የተራበ ሰው ሰላም ቢበጠብጥ እንዴ ተፈጥሮ አይደለም እንዴ? እንዴት ያደርግ ታዲያ? ተርብ ያለው ብሎ ቢጮህ ቤቱን ቢበጠብጠው ሰላም ፈላጊ አይደለም ያ ሰው? ሰላም ፈላጊ ነው፣ ርቦት ነው፣ እርቧል፣ ተርቦ ስለሆነ ነው የጮኸው። ፍትህ የሚባለው ይሄ ነው። ሰላም ተገንጥላ ብቻዋን አትታይም፣ ከፍትህ ጋር አብሮ ነው መታየት ያለው። ስለዚህ ቤተክርስቲያን፣ የሃይማኖት ተቋማት ይህን መገምገም አለባቸው እና ይሄ የሃይማኖት ተቋማት ጉባኤም ችግሩ ይሄ ነው። አንድ ነገር አንጠልጥሎ ይዞ ሰላም የሚባለውን ይዞ ሰው ሰልፍ ለወጣ ነው ብሎ ሊጮህ ነው ሲባል ሰላም ነው። እሱማ ሰላም ነው የፈለገው ያኛው፣ ግን ራበኝ ነው የሚለው ሰራተኛው፣ ራበኝ ብሎ ሊጮህ ነው። አይ ሰላም ነው የሚያስፈልገው እየተባለ በሰላም ስም ፍትህን የመርገጥ ነገር አይሰራም። ይሄ ማንኛውም ተቋም ቢያመጣው ይሄንን ኢትዮጵያ ሊቀበሉት አይችሉም። እና የሃይማኖት ጉባኤዎችም እንደዚህ መመርመር አለባቸው። ምዕመናን እና በየአጥቢያው ያሉ የሃይማኖቱ ተከታዮች እንደዚህ ለፍትህም ለሰላምም ቁሙ እንጂ እያሉ ግፊት ካላደረጉ ተጠልፈዋል። አብዛኞቹ ስለተጠለፉ ነው መሰለኝ። ገለታው እንግዲህ የቤተ ክርስቲያኒቱን ምላሽ በቀጣይ የምትወስደውን እርምጃ እንጠብቃለን። ከዚሁ ጋር ተያይዞ የቅዱስ ሲኖዶሱ ዋና ጸሐፊ ብፁዕ አቡነ ጴጥሮስ ላይም ሰሞኑን የሚዲያዎች አጀንዳ ሆነው እንደቆዩ የምታውቀው ይመስለኛል። እሳቸው በአሁኑ ሰዓት እዚህ አሜሪካ ነው የሚገኙት። የኒውዮርክ እና አካባቢዋ ሊቀ ጳጳስም እንደሆኑ የሚታወቅ ነው። ከቅዱስ ሲኖዶስ ዋና ጸሐፊነታቸው ባሻገር የኒውዮርክና አካባቢውን ሀገረ ስብከት በሊቀ ጳጳስነት የሚመሩት እሳቸው ናቸው። ጉዳይ ያላቸው መጽሐፍ፣ ቤተክርስቲያን የሚመረቅ ቢያንስ ለአንድ ወር የሚያቆይ ስራ አላቸው እና ለዛ ጉዳይ መጥተዋል። ግን ያንን ተከትሎ በተለይ የአገዛዙ ደጋፊ የሆኑ የብልጽግና ሰራዊት የሚዲያ ክንፍ አንድ ዜና አንጠልጥሎ ሲሮጥ ነበር። እዚህም እዛም ሲያመላልሰው የነበረ አንድ ዜና አለ። ብፁዕ አቡነ ጴጥሮስ ከሀገር ወጡ፣ ከሀገር ኮበለሉ የሚል ዜና አውጥቷል። እሳቸው ያንን ሊያደርጉ እንደማይችሉ ለዛም አይነት ተልዕኮ እንዳልመጡ ጉዟቸውን አላማቸውን አሳክተው እንደሚመለሱ በይፋ ተገልጿል። አባታችን አቡነ አብርሃምም ይህንን ገልጸዋል። እርግጠኛ ሆነው ሰዎች መረጃውን እንዲቀበሉት ባደረጉበት መግለጫቸውም ብፁዕ አቡነ ጴጥሮስ ለተልዕኮ ሄዱ፣ ተልዕኳቸውን ፈጽመው ይመጣሉ ነው ያሉት። ከዛ ጀርባ ብዙ ሴራ አለ። ገለታው እኛ የምናውቃቸው ነገሮች አሉ። ወደዚህ ሊመጡ ሲሉ ኤርፖርት የገጠማቸው ነገር አለ። ኤርፖርት የገጠማቸውን ነገር እዚህ ጋር ማንሳትም ይገባል። እሳቸው አንድ መጽሐፍ አላቸው። መጽሐፉን የያዙበት ላፕቶፕ አለ። ላፕቶፑን ወስደው መጽሐፉን በፒዲኤፍ ያለውን እንዳለ ወስደው ስም ቀይረው መጽሐፉን በፒዲኤፍ አባዝተው በትነዋል። ስም ቀይረዋል።
ሌላስም ተሰጥቶት ከሳቸው ያላዘጋጁ ተደርጎ ሌላስም ተሰጥቶት ተበትኗል። ይሄን ብቻ ለሚያርጉ ታግሏል ተዋቸዋል እንዳይሄዱ ጭምር ይሄ ፕሮግራም የታዘው ቀደም ሲል ነው ግን እንዳይሄዱ ደንነቶች ወከባ ሲያርጉባቸው ነበር ያንን ወከባ ተሰው ነው ሳቸው የለም ብሎ ይመጡት እናቃቸዋለን በቅርበት መናቃቸው አባት ናቸው ብፁዕ አቡነ ጴጥሮስ ጣም በጣም በሃይማኖቱም በሁሉም ነገር ትልቅ ቦታ የደረሱ ሊቅ ናቸው ድፍረታቸውም ወነት ለመናገር የስማቸው ያቡነ ጴጥሮስን በጣሊያን ግዜ ታላቅ መስዋዕትነት የከፈሉትን የሳቸውን ተግባር ድፍረት ወኔ ያዙ የሃይማኖት አባት ናቸው ኮበለሉ ሲሏቸው በጣም ነው ለሳቸው የሚመጠናቸው አይደለም ከየትም ምን ኮበለል አይደለም ብለው ገልጸዋል እንዲህ አይነት ማዋከብና እንዲህ አይነት በተራ ጉዳዮች ላይ ተጠመደ ስርዓት ሆኗል ይሄዚህም ዛም ሁሬ የሚለቃቅም የነሱ ሰራዊቶች ደግሞ በፌስቡክም በምንም ይሯሯጣል ይተራመሳል በዚህ የሚለውጡት ነገር ያለ ይመስል እውነትን የተራራ ያህል ውሸት ብትከምር ባንዲት ቅንጣቢ በመታከሉነት ተራራውን የውሸት ተራራን ተደረምሳለም ይሄ ምንም ትልቅ እንትን አይደለም እነን ለመገንዘብ የሚያስቸግር አይደለምና ገለታው እንዴት አየው ይሄንንም በዚህ አጋጣሚ ማንሳት ይገባናል አባታችንን ልናገኝ እየሞከረን ነው እዚህን ያሉት ብዙ ፕሮግራም አላቸው ምናልባት ያንን ፕሮግራም በማጣበብ መልኩ ቃለ መጠይቅ የሚሰጡን ከሆነ ለናቀርባቸውን ሞክራለን እስቲ በዚህ ላይ አጭር አስተያየት ስጥና የመጨረሻ አንድ ርዕሰ ጉዳይ አለን ያደረ ነው የግድ አንስተ ነው በሱና በቃለን አንግዲህ እሳቸው የደረሰውን ነገር ሁሉ ቢናገሩ ለኢትዮጵያውያን በእውነት በጣም በጣም ጥሩ ነው በተለይ መጽሐፋቸው የጻፉት መጽሐፍ እንደዚህ ሆኖ ከወጣ እጅግ በጣም አሳፋሪ ነገር ነው በኢትዮጵያ ሴኩሪቲ ስለዚህ ይሄንን ምንም እንዲያውቅ ቢያደርጉ እሳቸው በጣም ጥሩ ነው አንተም ታገኛቸው ከሆነ ለመስማት እንጓጓለን ሲናገሩ አዳምጣለሁኝና ለእውነት ከቆሙ ሰዎች አባቶች መካከል እኔም አንዱ አድርጌ ስለማያቸው በጣም ነው ማከብራቸው ፍትህ ሲጓደል ሲያዩ የሚያስለቅሳቸው ሰው ሆኖ አይቻቸዋለሁ ባለፈው ጊዜ ሲናገሩ እንደነዚህ አባቶችን ከእግዚአብሔር በመናን ደግሞ መንከባከብ የመጠበቅ ኃላፊነት አለባቸው ሲጉላሉ ምን ሲሉ ለምንድን ነው አባቶችን መታጉላሉ እኔ ፖለቲካ ተወካይንም እዚህ አስራሃል ጠየቀ ብለህ ታየደና እንታስረዋል ጠየቀ ብለህ ክርስቲያንን እንደዚህ ታረገዋል የሃይማኖት አባቶች ደግሞ እንደዚህ ትንሽ ተክሳጻጸሙ ብለህ ታጉላላለ ሚል ትውልድ መኖር አለ መሳይ መኖራል ይሄ ጋፕ አለ አሁን ኢትዮጵያ ውስጥ የተፈጠረው ጋፕ ይሄ ነው ይሄ ማሱ ማለት ነው ማሱ ብድግ ሲል ነው መንግስት የሚደነግጠው መንግስት ራሱን የሚያስተካክለው እነዚህ ምክንያቱም አስሮም ቁጥም ሊጨርሰው አይችልም ይሄንን ማሱን ማለት ነው ስለዚህ ኢትዮጵያውያን ሁላችን በእያለንበት ይሄ ሃይማኖት ጉዳይም አይደለም የትኛውም ሃይማኖት አባት ሲጉላላ ሁላችንም የመቃወም ኃላፊነት አለ ሁላችንም ይሄ የሃይማኖት ነጻነት ከመባለው እንትን አንዱ ትልቁ የመብት ግንዶች መካከለ አንዱ ስለሆነ ይሄ ሲነካ ሙስሊሙ እኮ ለዚህ እኮ ነው አሁን ሙስሊም ያልሆነው ኢትዮጵያዊ ሙስሊሙ አጸዱ ሲነካበት ማምለኪያው ሲነካበት መብቱ ሲረገጥ ክርስቲያኑ ብርግ ይላል ትክክል ይጠይቃል ልክ እንደዚህ ሁሉ ሃይማኖት ዘለል የሆኑ ነገሮች ናቸው የተፈጸሙ ፖለቲካዊ ናቸው እነዚህ ሰዎች ኦርቶዶክስ ላይ በነገራችን ላይ ኦርቶዶክስ ላይ የመጣው ጦር አብዛኛው የተሸከመችው እቺ ቤተክርስቲያን የተሸከመችው ጉድ አብዛኛው ከሀገር ጋር የተያያዘ ነው መሳይ ከሀገር ምስረታ ጋር የኢስታብሊሽመንት ከመባለው ጋር ኢትዮጵያን ከመመስረት ጋር የተያያዘ ነው እንደሚታወቀው ኦርቶዶክስ ቤተክርስቲያን ሰፊውን ድርሻ ይዛ ነው የኖረችው ሀገር በመመስረቱ ረገድ ንጉስ እየቀባች በተለይ ሶሎሞኒክ ዳይናስቲን ኢትዮጵያ ውስጥ ለብዙ ሺህ አመታት ያቆየች ናት ለመንግስት ትልቅ አቅም የሆነችው እሷ ናት እና እሴቶቿ አሉ እዛ በአገር መስረታ ውስጥ ያሉ እሴቶች አሉ ስለዚህ ኢትዮጵያን እናጥፋ ይሄ ኢስታብሊሽመንት ወይም ደግሞ ይሄ መነሻዎቿን መሰረቶቿን እንምታ ሲባል በቀጥታ ኦርቶዶክስን ያገኛታል ለዛ ነው ሰለባ የሆነችው ቤተክርስቲያን ለዚህ ነው ኢትዮጵያን መከታ ልንሆን የሚገባው ኢትዮጵያን እዚህ ባደረሰች ተመልከት በቅኝ ግዛት ያልተገዛች ሀገር በመስጠቷ እና አቡነ ጴጥሮስ አሁን ያነሳቸው ጀግኖችን የመሰሉ የሃይማኖት አባቶች የፈጠረች ምድር ያቺ ምድር አሁን እቺ ቤተክርስቲያን ስትጠቃ ሁላችንም
ሃይማኖት ዘለል የሆነ ነገር ነውና ምን መንከስ ታገል ያለብን ይመስለኛል ሳይ ወደ ሌላም ሄድኩ መሰለኝ ከተኝ አው ገለታው እንዳለን ያሳደርነው ርዕሰ ጉዳይ ነው ከኢንተርኔት ጋር በተያዘ ዓለም አቀፍ ሪፖርት ወጥቷል ኢትዮጵያ ከዓለም ሁለተኛዋ ከአፍሪካ ደግሞ አንደኛ በመሆን ይሄንን ደረጃ ይዛለች የኢንተርኔት ቀበኛ ተብላ በዚህ ቀበኝነቷ ምክንያት 1.6 ቢሊዮን ዶላር አታለች ትልቅ ኪሳራ ነው ከራሻ ቀጥላ ሁለተኛው ሀገር ሆናለች በዚህ ኪሳራ ይሄን ያህል ኪሳራ በማስተናገድ ከአፍሪካ የመጀመሪያዋ ናት እንደውም ከሰብሳራን አፍሪካ በአጠቃላይ ከደረሰው ጉዳት ማለትም 1.9 አካባቢ መስለኛል ከሰብሳራ ከአፍሪካ ሳራ በታች ያሉ የአፍሪካ ሀገራት ኢንተርኔት በማቀባቸው ምክንያት ያጡት ኪሳራ 1.9 አካባቢ ነው ከዛ ውስጥ ኢትዮጵያ 1.6ቱን ይዛለች የሚገርም ነው ከ90% በላዩ ነው አዎ አብይ እንግዲህ እንዲያ ኢትዮጵያን ያመጣልን እንዲህ አይነት ከጎረቤት ሀገራት ከነ ሶማሊያ መንግስት ለማቆም ከሚንገታገቱ ሀገራት ከዛ ከሶማሌላንድ ጭምር ከነዚህ ሁሉ ኋላ ቀር ጭራ ሆነን በዚህም ትንሽ የክፍተት ብትገኝ እሷንም ደግሞ በማዳፈን ሀገሪቱን የመረጃ ጨለማ ውስጥ የከተተ ሰው ነው እንግዲህ ዛሬ ኢትዮጵያን ወደ ተሻለ ነገር እየወሰድናት ነው ብልጽግና የሚሉት ስም የሰጡት ፓርቲ በቃ ወደ ብልጽግና እየወሰዳት ነው የሚል ነገር ለህዝቡ ያደነቆሩ ያሉትና ገለታው እንዲታይዋለ ይሄ የኢንተርኔቱ መረጃ ቀላል የሚባል አይደለም የኢትዮጵያን ገጽታ ያሳያል ኢትዮጵያን ምን አይነት ስቃይ ውስጥ እንዳሉ ዓለም የተረዳበት ይመስለኛል እንዲማለ እንዴ ነው ያለው ዓለም ኢንተርኔት መሳይ ኢንተርኔት በዘመናችን ከሰው ልጆች ህይወት ጋር በጣም ዲፕሊ ኮኔክትድ ሆኗል በቃ ያለ ኢንተርኔት ምንም ማሰራበት ዘመን እየመጣ ነው ያለው የሚቀጥለው ትውልድ ከኢንተርኔት ጋር ያለው ዝምድና በቃ በጣም የተቆራኘ ነው የሚሆነው አሁን እንኳን እዚህ ሀገር አንዳንድ ሀገሮች እንደምታየው እኮ ብዙ ሰው ከቤቱ ሆኗል የሚሰራው በኢንተርኔት ሆነ አምስቱን ቀን ቤት ሆኜ ነው የምሰራው ሁለቱን ቀን ቢሮ ሄዳለሁ ነው የሚለው ብዙ ሰው ስታገኘው ኢንተርኔት ህይወት የሆነበት ጊዜ ነው ኢንተርኔት መዘጋት ማለት ንግድ ብቻ አይደለም የሚዘጋው እውቀት ነው የሚዘጋው ኤጁኬሽን ነው የሚዘጋው መሳይ አሁን ኢትዮጵያ ውስጥ ኢንተርኔት ሲዘጋ አሰራር ሁሉ ነው የሚዘጋው ምክንያቱም አንዳንድ የውጭ ድርጅቶችም አሉ እንደምታውቀው በኢንተርኔት ብቻ ስራቸውን የሚሰሩ ስራ ሁሉ እኮ የሚዘጋው ማለት ነው ቢሮ ሁሉ ተዘጋ ማለት ነው የሶፍት ምንድን ነው የሳይበር ወርልድ ቢሮ ሁሉ ተዘጋ ማለት ነው ንግድ ተዘጋ ማለት ነው ኦንላይን ኤጁኬሽን ተዘጋ ማለት ነው እንዴ ከገንዘቡ ከዚህ ከ1.59 ነው መሰለኝ ቢሊዮን ዶላሩን በላይ እነዚህ ሁሉ ቢተመኑ ኢንተርኔት ሲዘጋ ኪሳራው እጅግ በጣም ብዙ ነው ኢትዮጵያ ውስጥ እውቀት ሁሉ ነው የምንዘጋው መሳይ አሁን የህክምና ሰዎች እንደምታውቀው ሐኪም በጣም ከዘመኑ ጋራ ራሳቸውን ማዛመድ አለባቸው እንደሰማሁት እንደው አንድ ሰርጅን ወደ አንድ ስራ ለመግባት መጀመሪያ የሚያያቸው ነገሮች አሉ ኢንተርኔት ውስጥ ገብቶ ዘመኑ በተለይ ህክምና ቴክኖሎጂ በጣም በፍጥነት ነው የሚቀያየረው ስለዚህ ቼክ ማድረግ አለባቸው ሐኪሞች ሌሎች ባለሙያዎችም እንደዚህ ነው ስለዚህ ኢንተርኔቱን ስንዘጋ ሲዘጋ ኢንተርኔት ሲዘጋ መሳይ ይሄ ሁሉ ነው የሚዘጋው አሁን እኔ በጣም ያሳዘነኝ ነገር ቅድም የጠቀስከው ኢትዮጵያ ውስጥ ከሰብሳራ ያሉ ሀገሮች 1.79 ነው መሰለኝ የሚለው ቢሊየን ዶላር ነው ያጡት ይላል ከዛ ውስጥ እንዳልከው 1.6 የሚሆነው ኢትዮጵያ ናት ያጣችው ምን ማለት ነው ይሄ እንግዲህ ምን ማለት ነው እነዚህ የሰብሳራ ሀገራት እንኳን ችግር ቢኖርባቸው ውስጣዊ ተቃውሞ ቢኖርም እርስ በርስ ግጭት ቢኖርባቸውም ሰላም እኮ አይደሉም እነዚህ ሀገሮች ግን ኢንተርኔት አይዘጉም ይገርማል ኢንተርኔት አልዘጉም የኢትዮጵያ መንግስት ወደ 15000 ሰዓት ነው የሚለው ወደ 14000 ስንት ምናምን ነው ወደ 15000 የሚሆን ሰዓት ዘግቶታል ባለፈው አመት ስለዚህ የኢንተርኔት ጉዳይ እኔ ቃላትም ሊገልጸው የሚችል አይመስለኝም ከባድ ወንጀል ነው መንግስት እየፈጸመ ያለው የመረጃ የማግኘት መብትን እኮ ነው እየገሰሰ ያለው አንድ ህዝብ እኮ መረጃ የማግኘት መብቱ እኮ ልክ እህል ውሃ የማግኘት ያህል ሆኗል እኮ አሁን መሰለኝ ሆኗል አንድ ዜጋ የወቅቱን ጉዳይ ፖለቲካዊ ጉዳይም ኢኮኖሚያዊ ጉዳይም ገበያንም ሊሆን ይችላል የህክምና ጉዳይ ሊሆን ይችላል ሌሎችም ጉዳዮች ሊሆን ይችላሉ መረጃዎችን ከሳይበር ነው የሚያገኘው
ያን የማግኘት መብት አለ። ያ የተገሰሰባት ምድር ናት እና ያው እንግዲህ ያው አንድ ምንድነው ነገር በየአቅጣጫው ሁሉ ቁልቁል ይሄድን ያለነውና ይሄኛው ግን አስደንጋጭ ነው በጣም ነይ ሳይው ሁለተኛ ካለም ሁለተኛ ነን ራሽያ አንደኛ ናት የራሽያ ሰዓት አነስተኛ ነው በነገራችን ላይ የነሱ ንግድ ከኢትዮጵያንም ግማሽም አይሆንም ረጅም ሰዓት የተዘጋው ኢትዮጵያ ነው በሰዓት ከታያ አንደኛው ስለዚህ ያው አንድ የትግላችን አካል መሆን መቻል አለበት የኢንተርኔት ነጻነት ኢትዮጵያ ውስጥ የመረጃ ነጻነት መኖር መቻል አለበት ሳይ ገልጸው ብዙ ነገሮች ተጠቅሰውበታል በሪፖርቱ ላይ ምን አይነት ይሄ ምን ይነግረናል የሚለውንም ነገር በደንብ ያሳያል አንዳንዱ አከባቢ ከተለያዩ ምክንያቶች አንጻር ነው የኢንተርኔት መዘጋት ያጋጠመው ኢትዮጵያ ውስጥ በዋናነት ኮንፍሊክት ነው ግጭት ወይም ደግሞ ጦርነት በመኖሩ የተነሳ የተዘጋመውን ነው የሚያሳየንና ካለን የፔኔትሬሽን አቅም የኢንተርኔት አቅርቦት አንጻር ይሄን ያህል በፊትም በተሟላው ኔታ እየቀረበ አይደለም በዛ ላይ ከእንደገናው እንተመልሶ መዝጋቱ የሚያሳየው ነገር አለ ተቋማት ዓለም አቀፍ የቴሌኮም ተቋማት ወደ ኢትዮጵያ መጥተው መስራት አልቻሉም ከብዙ ምክንያቶች ጋር ተያይዞ ሳፋሪኮም ነው አሁን እንደምንም የተፈጨረጨረ ያለው ኮምፕሌን ወይም ደግሞ ስሞታ ያቀረበ ነው በአማራ ክልል በትግራይ አካባቢ መስራት አልቻለም ገበያውን ተማምኖ ነው የገባው አቅዶ ነው የገባው ሙሉ ኢትዮጵያን ፕላን አቅዶ ገባ ነገር ግን አብዛኛው ኢትዮጵያ አካባቢ ኢንተርኔት የሚጠቀም አይደለም ስለዚህ እነዚህ ጉዳቶች በቀጣይ ይመጣሉ ኪሳራው ብዙ አጋ ያስከፈለ እንደሚመጣ ነው ከሪፖርቱም መረዳት የተቻለው እንግዲህ ጠቅላላ አርገን ስናየው ምንን ያሳያል በሁሉ ነገር የመጨረሻ ነን በሁሉ ነገር አንድ የተሻለ ነገር እንኳን ልንሰማ አልቻልንም ይሄ የምታዩ የዲፕሎማሲውም ነገር አረንቋ ውስጥ ገብቷል በዚህ አረንቋ ውስጥ ያለ ነው የዲፕሎማሲ ሳምንት ይያሉ ያከበሩ ያሉት በጣም አሳፋሪ ነው አሁን የገባንበት በተለይ ከሶማሊላንድ ጋር የገባንበት ጉዳይ ብዙ ነገር ያሳጣን ነው ቻይናና አሜሪካ በምንም ነገር አንድ ሆነው ማያውቁ ቻይናና አሜሪካ ዛሬ በኢትዮጵያ እና ሶማሊላንድ ጉዳይ አንድ መድረክ ላይ አንድ ገጽ ሆነው ቀርበዋል ምራሻም ጭምር ዓለምን ያስተባበረ ነው የኢትዮጵያ እንደዚህ አይነት በጣም ያልተመከረበት በጣም ያልበሰለ ችኮላና ሌላ ነገር ያለበት ጥልፍ ያለበት የሶማሊላንዱ ስምምነት ዋጋ የሚያስከፍልበት ነገር ቀስ በቀስ እየመጣ ነውና ሁሉም ከዚህ ከግርግሩ ሲወጣ ከዚህ ኮይሆይታው አሁን ከሚደለቀው ከበሮ ድምጹ እየቀነሰ እየመጣ ነው ከዛ ከወነቷ ጋር መፋጠጡ ሲመጣ ምናልባት መንግስት የዛን ጊዜ ወይ ሰበር ብሎ ግድለም ፕሮግራሙን አጥፍ ያለው ዝምምነቱን ሌላ ጊዜ አደርጓለሁ ለጊዜው ሰርጅ ያለው እንደማይል ምንም ዋስትና የለም ሊል ይችላል ምክንያቱም እየመጣበት ያለው ጫና ቀላል አይደለምና እንደው ማጠቃለያ ያሳብካል የዚህ የኢንተርኔት ጉዳይ መሳይ ባለፈው ጊዜ አንድ ነገር ቼክስ አደርግ ነበርና ከመዘጋቱ ባሻገር አሁን አንዱ ችግር ያለው ችግር ምንድነው መንግስት የሆነ ቦታ ሰልፍ ከወጣ አንድ ህዝብ በሙሉ ኢንተርኔት መዝጋት ነው ደሞ እኮ በሰልፍ ብቻ እኮ አይደለም ፈተና ለምሳሌ ማትሪክ ፈተና አለ ተብሎ ኢንተርኔት ይዘጋል ምን አይነት አገር እንደሆነች አገራችን አላወቅም እና ያ አንድ የመዘጋት ሸት ዳውን የሚባለው አንዱ ችግር ነው ሁለተኛው ሌላው ችግር አለመጠቀም ነው በጣም የሚገርም ነገር ለምሳሌ ያለችው ወደ 25% እንደዚህ ነው ኢንተርኔት ፔኔትሬሽን ሬታችን የሚባለውና በጣም ትንሽ ማለት ነው ዓለም ላይ ካሉት በጣም ዝቅተኛዎቹ ኢትዮጵያ አንዷ ናት በጣም ዝቅተኛዎቹ ያችንም እንኳን አንጠቀም አሁን አንዳንድ ዌብሳይቶችን ቼክ አረግ ነው ለምሳሌ አዲስ አበባ አስተዳደርን አሁን አድማጭ ተመልካቾች ገብተው ቼክ ባያረጉ ደስ ይለኛልና የአዲስ አበባ አስተዳደር የሜሯ ወይም ደግሞ የከንቲባዋ ዌብሳይት አለ እዛ ዌብሳይት ውስጥ ገብተህ ምንም አታገኝ አንዳንዱ ያስደነግጣል የምታገኘው መረጃ ለምሳሌ ራዕይ ይላል ቪዥን ብሎ በ2017 የትራንስፖርት ዘርፍ ነው ይላል በ2017 አዲስ አበባ ውስጥ ጥሩ ትራንስፖርት ማየት ነው ምንፈልገው ብሎ ያስቀምጣል አንድ ዶክመንት የለም ከዛ በኋላ አንድ ሰነድ አታገኝ ምን አታገኝ ምንም አታገኝ በእያንዳንዳቸው ዘርፎቹን ክሊክ ብታረጋቸው አስፈንጥረው የሚወስዱ ቦታ የላቸው ይሄ አዲስ አበባ ነው የሚገርም ነገር አዲስ አበባ ብዙ ያለም አቀፍ ተቋማት መቀመጫ ናት ዘመኑ የኢንተርኔት ዘመን ነው አንድ ሀገር አንድ ቱሪስት ወደ አዲስ አበባ ሲሄድ አዲስ አስተዳደር ውስጥ ይገባል ክሊክ ያደርጋል ዛ ምን አለ እስቲ ብሎ እንትን ያደርጋል ኢንቨስተርስ ከውጭ ያሉ ኢንቨስተሮች የኢንቨስትመንት ኢንፎርሜሽን ከዌብሳይት ነው የሚፈልጉት መሳይ
ይህ ዝም ብሎ ፋይል አንጠልጥሎ ዶሴ አንጠልጥሎ ክላሴር አንጠልጥሎ ሄዶ እዛ ሰውን አናግሮ መሄድ ቀርቷል እኮ ከዌብሳይት የለም። አዲስ አበባ አስተዳደር ይሄ የላትም። አዲስ አበባ እነዚህ ወረዳ በላቸው አዲስ አበባ ያሉ ምንድን ነው የሚባለው ይሄ ደግሞ ሰብሲቲስ የሚባለው ወይም ክፍለ ከተማ በለው የተጠናከረ ይሄ ነው የሚባል አንድ መረጃ የምታገኝበት ዌብሳይት የላቸው። ሚኒስቴር መስሪያ ቤቶቹን ግባ እናያቸው። ሚኒስቴር መስሪያ ቤቶቹን ጠንከር ያለ መረጃ የምታገኝበት አንድ ዌብሳይት አላገኘሁም። አንድ ወደ ዞን ብትሄድ በኢትዮጵያ ውስጥ አሁን ዞኖች፣ ክልሎች ምናምን ስትሄድ አንዳንዶቹ ምንም የላቸው ምንም በቃ በእነሱ ስም የተከፈተ ዌብሳይት የለም። እና አብይ አህመድ በሌላ በኩል ምንድነው የሚል አርቲፊሻል ኢንተለጀንስ የሚባል መጥቷል እና ሊደርሺፑ በዚህ ልህቀት ላይ መገኘት አለበት ምናምን ብሎ ስልጠና ሲሰጥ ነበር ባለፈው አይተዋል። እና ዌብሳይት የላቸውም እነዚህ መስሪያ ቤቶች በሙሉ ዌብሳይት እኮ የላቸውም። እና ይሄ በጣም ያሳዝነኛል። መሰለኝ ይሄ አሁን ከምን ጋር ታያይዘዋል? ይሄ በጣም ያለችውን እንኳን ጥቂት ሪሶርስ እሷንም እንኳን ተጠቅሞ በተለይ ኢንቨስትመንት በመሳቡ ረገድ እንደው አንዳንድ ነገር ማስቀመጠው ዌብሳይት ላይ ምኑ ነው ከባዱ? በተለይ አዲስ አበባ አስተዳደር ይሄንን ለማድረግ ምኑ ነው ከባዱ? ያሳዝናል። ይሄ ምንም ስም የለውም ለኔ። እንደው እዛ ያሉ ባለሙያዎችንም መውቀስ ተገቢ ይመስለኛል። ያሳፍራል። አንድ ጊዜ ምን ሆንኩኝ መሰለህ? እኔ የተማርኩበትን ኮሌጅ ስሙን አልጥራ በቃ እሺ፣ ምንም አይደለም። ግን እንትን ይሄ ሲቪ ትሞላ የለም የሆነ ቦታ ሙላ ተብዬ እዛ ሳውዝ ኮሪያ ነው ይመስለኛል አሁን ሞልቼ፣ ከዛ ዌብሳይት ይላል ከስር እና ያ ኮሌጅ ዌብሳይት አልነበረውም። የጉድ ሀገር እኮ ነው መሳይ። በጣም እኮ ትልቅ ኮሌጅ እኮ ነው የተማርኩበት ኮሌጅ፣ ትልቅ ኮሌጅ የነበረ ገብተህ አታገኝ። እንዴት እንዳፈርኩኝ ልነግርህ አልችልም። አሁን ያሳፍረ እንደዚህ አይነት ዘመን ላይ አይደለም ያለ ነው። እና ያለንን ሪሶርስ ከኢንተርኔት አንጻር ስታነሳ ዜጎች እንዲጠቀሙም መስሪያ ቤቶች ራሳቸው አሰራራቸውን አዘምነው በኢንተርኔት ብዙ ስራዎች እንዲሰሩ በማድረጉ ላይም የሚሰራው ስራ በጣም ያሳዝናል። እንደው መጨረሻ ላይ መሳይ የዚህ የሶማሌላንድ ያነሳኸው ጉዳይ የዚህ የቻይናን መግለጫም አይተናል፣ ትላንትናም በቀደም ተወያይተናል። ኢትዮጵያውያን ፖለቲካል ፓርቲስ በተለየ ለሂቃን ሁሉም ኢትዮጵያዊ እንዲቃወመው የሚያስፈልገው የጨረቃ ውል ስለሆነ ነው የሚል ነገር አንስተን ነበር መሳይ። እውነት ነው፣ ውሉ የጨረቃ ውል ነው። አሁን በኢትዮጵያ ውስጥ እንደው ለአንዳንድ ወገኖች በጣም በቀላሉ እንትን ለማድረግ ኢትዮጵያ ውስጥ ለምሳሌ ያሉ ሰዎች ቤት ለመከራየት ሲነሱ እንደ ድርጅት የሚሆን እንደ ግለሰብ ቤት ለመከራየት የሚሄድ ሰው በሀገሪቱ ሕግ መሰረት ውልና ማስረጃ ይባላል መስሪያ ቤት። እዛ አከራይም ተከራይም ይሆኑና እዛ ውልና ማስረጃ ሄደው ያንን ውሉን ተፈራርመው አንድ ኮፒ ለዛ ለውልና ማስረጃ ይይዛሉ። በራሳቸው ደግሞ አንዳንድ ይዘው ይሄዳሉ። ከዚህ በኋላ በአከራይና በተከራሪ መካከል ችግር ቢፈጠር ውልና ማስረጃ ህጋዊ ስለሆነ ያንን ይዞ ወደ ፍርድ ቤት ይሄዳል ማለት ነው። ኢትዮጵያ አገሮች በአገሮች ስምምነት መካከል በተለይ ወደብ ስምምነት ሲኖር እነዚህ ሁለት አገሮች ውል ተፈራርመው ዩናይትድ ኔሽንስ ውስጥ ማስቀመጥ መቻል አለባቸው። እዛ ኦፊስ አለ ዩናይትድ ኔሽንስ ውስጥ መሳይ። አሁን ትልቁ የኢትዮጵያ ችግር ምንድን ነው? ተዋውላ ይሄ ኤምኦዩ ወደ ባይንዲንግ አግሪመንት ሲያልፍ ማለት ነው፣ ተዋውላ የምታስቀምጥበት ስምምነቷ የምታስቀምጥበት ቦታ የለም። ጨረቃ ውል ነው የጨረቃ ስምምነት። ሀገራችን እንዴት እዚህ ውስጥ ትገባለች እኮ ነው። የለም የምታስቀምጥበት ቦታ የለም። ዩናይትድ ኔሽንስ ይህን አላቃ ስለማያውቃት፣ ሶማሌላንድን ስለማያውቃት እንደ ሀገር ተቀብሎ አያዋውላትም። አፍሪካን ዩኒየን እንደ ሀገር ተቀብሎ ሁለት ሀገሮች መታችኋል፣ እሺ አባላቶች ናችሁ፣ ላዋውላችሁ አይልም። የሚያውቀው ኢትዮጵያን ብቻ ነው። ከዚህ የተነሳ ይሄ ውል የትም አይቀመጥም፣ የጨረቃ ውል ነው። በጨረቃ ውል ኢትዮጵያን የሚያክል ትልቅ ሀገር እንዲህ አይነት ነገር ውስጥ አብይ አህመድ ሲዘፍቃት ሁላችን መቃወም መቻል አለብን ለማለት ነው መሳይ። በተረፈ ስለነበረን ጊዜ እኔ በጣም ነው የማመሰግነው። ገለታ በጣም አመሰግናለሁ። እንግዲህ በተለያዩ ጉዳዮች ላይ አተኩረን ያቀረብነው የዛሬ የአንከር ሚዲያ የመረጃ ክፍለ ጊዜ ይህንን ይመስላል። ተመልካቾቻችን አብራችሁን ስለነበራችሁ ምስጋናችን ከልብ ሆኖ ከያላችሁበት ይድረሳችሁ። ገለታው ዘለቀ ከቦስተን እኔም ከዚህ ከዋሽንግተን ዲሲ በጋራ ተሰናበትናችሁ። ጤና ይስጥልን።